السلام عليكم ورحمة الله وبركاته ودي تكبراتشو وندموشي نا توشي ندمنا لاتشو لين ندمن كوياتشو نيالكوين با زاري ولات هولات تساوي تشالوين ازي رسولي ندمتايوت با هاجراتشن اندنيا يا تغدو وندموشي نا توشي ناس ملكتو በአሉት ጉዳዮች ላይ የፓርላማው እንደዚሁም ደግሞ በመንግስት በኩል እየሄደ ያሉት ጉዳዮች ጋር በተመለከተ እንደ አንድ ህብረተሰብ ምን እናደርግ እንችላለን የሚለው ነጥብ ላይ የተወሰኑ ነገሮች ብንወያይ ደስ ይለኛል እና እኔ መልከታ ነው ብዬ ማስባቸው ነገሮች ላለሁኝ ከዛ ግን በተጨማሪ ዛሬ በጣም በጣም ሁላችንም ለናስብበት የሚገባው የሆነው ጉዳይ በአሜሪካው ኃይለኛ የሆነ የምርጫ ሂደት አለ በከፍተኛ ሁኔታ ሰዎች ወጥተው ቮት ያደረጉ ነው ስለዚህ እንደ ኢትዮጵያውያን ምን ማድረግ አለብን የሚለው ራሱን ይቻለ ትልቅ ውይይት የሚሻ ነው ስለዚህ በዛ ጉዳይ ላይ ተወሰኑ ነገሮችን እንነጋገራለን እስኪ ምን ያህል እየተሳተፋችሁ እንደሆነ እኒ እንደዚሁም ደግሞ በተቻለ መጠን ይህንን አሁን ላወራ ማስበውን ነገር በተቻለ መጠን እናስፋፋው እናሰራጨው ሼር እናድርግ ዛሬ በተወሰነ ደረጃ እንደሰማነው ፓርላማው አካባቢ ተቀውጧል ተብሏል ሰዎች ከዚህ በፊት የነበረው የፓርላማ አካሄድን ትንሽ ለየት ባለ መልኩ ትንሽ ጫና የማሳደርና በተወሰነ ደረጃ ግፊት የማድረግ ነገር እንዳለ ሰምተናል ስለዚህ ውጤቱንና ከዛ በኋላ ደግሞ ምን ሊፈጠር ይችላል ወይም ደግሞ ምን ሊያመጡ ይችላሉ የሚለውን ነገር አብረን የምናየው ይሆናል ማለት ነው ግን እንደኔ በአንድ እንደዚህ አይነት ሀገራችን ላይ እንደዚህ አይነት አሳዛኝ ነገር በተፈጠረ ጊዜ ለነሄደባቸው የሚገቡ የሆኑ ወሳኝ እምላቸው ነጥቦች አሉ ከነዛ ውስጥ የመጀመሪያውና ትልቁ ነገር መረጋጋት ነው ብዙዎች በጣም በኃይለኛ ሁኔታ እንደዚህ አይነት ችግሮች በሚፈጠሩበት ጊዜ ሾክ ያደርጋሉና ይናደዳሉ የሚሉትን አያቁም ይሳደባሉ ይወራጫሉ ምናምን ይሄ በትክክለኛው መንገድ ምን ላድርግ ተብሎ ታስቦ ከሚደረገው ውጪ የሆነው በጣም ከልክ በላይ ምናደርጋቸው አንዳንድ ንዴቶች ይሄ ጣላቶቻችን የሚፈልጉት ነው ይህንን ነገር ማየት የሚያስደስታቸው የሆኑ ሰዎች ናቸው ይህንን ነገር ያደረጉት ስለዚህ እኔ እንደ ማንኛውም ኢትዮጵያዊ ኢትዮጵያ ላይ የሚደረጉ ነገሮች አመመኝ በጣም አስለቀሰኝ አስጨነቀኝ ከተባልኩኝ ያንን ነገሮች ብቻችንን ነው ራሳችንን ሆልድ አርገን ራሳችንን ስሜታችንን ይዘን ያንን አይነት ስሜቶች ልናስተናግድም እንችለው ነገር ግን በፐብሊክ ላይ ምን መጣ ሰዎች በተለይ ማለት ነው እንደዚሁም ደግሞ ሰዎችን ምናናገር ሰዎች ጠንካራ የሆነ አርጊመንት ይዘን ሰዎችን ማሳመንና ይህ ነገር መደረግ አለበት ብሎ መናገር እንደ ተጠበቀ ሆኖ ፖለቲካውንም ልንተች እንችላለን ችግር የለብኝም እንደዚሁም ደግሞ የተለያዩ በፖለቲካው ስር ገብተውም የሚሄዱ የተለያዩ የተቃዋሚ ፓርቲ ሊሆን ይችላል ወይም ደግሞ እኛ ጥፋቱን ወስዷል ብለን ያሰብነውን ሰው ምናልባት እርግጠኛ በሆንንበት ሜተድ ያረጋግጥነው ነገር ካለ በዛ ጉዳይ ላይ የሆነ ነገር ማለት ምንም ችግር የለብንም ይሄ በጣም እኔ የሚያስደስተኝ ድርጊት ነው ብዬ ነው ማምነው ነገር ግን ይህንን ስሜታችንን በጣም ኃይለኛ የሆነ ስሜት በጣም በተለይ አንዳንዱ አይቻለው አንዳንድ ሚዲያ ላይ ወጥቶ የሚያለቅሷሉ አንዳንዶቹ በጣም ከልክ በላይ ወቀሳዎችን የሚያበዙአሉ እነዚህ ሰዎች ወይም እነዚህ ወንድሞች እረዳቸዋለሁ እጨነቃለሁ እኔም ለነሱ በጣም አዝናለሁ ኢትዮጵያን እንደዚህ አይነት ነገር ውስጥ የከተቷት ሰዎች ስላሉ ነው እነሱም እንደዚህ አይነት ችግር ውስጥ የገቡትና ሁላችንም በጣም እናዝናለን ነገር ግን ይህንን ጭንቀታችንና ይህንን እንትናችን ስሜታችንን ግን
አውጥተን ፊት ለፊት በሰዎች ዘንድ በተለይ በለቅሶ ደረጃ በጣም በማዘን ደረጃ እንደዚህ በምንልበት ወቅት ይህንን ነው የሚፈልጉት። ለምን ይህንን የምልበት ምክንያት ሁለት ሌላ ምክንያቶች አሉኝ። እነሱን ኢንሻላህ እመጣባቸዋለሁ። አንደኛና የመጀመሪያው ሰዎች እንደዚህ አደጋ ላይ በሚወድቁበት ወቅት፣ በጣም ችግር ውስጥ በሚገቡበት ወቅት ሁለት አይነት ሰዎች ናቸው ያሉት። አንደኛው ይህንን ያደረገ ይህንን ያስደረገ ይህንን የተባበረ እና በአጠቃላይ ሰዎች እንደዚህ አይነት ጭንቀት ውስጥና ችግር ውስጥ በመውደቃቸው የሚደሰት አለ። ስለዚህ ለዛ አይነቱ ሰው እኛ ሳናስበው የምንመቻች ነው የምንሆነው። ይሄ አንደኛው ነው። ሁለተኛው ሌላው ሰው ደግሞ በጣም የዋህ ነው። እኛ በምንነግረው፣ እኛ በምንጠቁመው፣ እኛ በምናሳየው መስመር መሄድ ይፈልጋል። ስለዚህ በንዴት ወቅት በንዴት ላይ ሆነን የምንናገራቸውን ነገሮች ሲሪየስሊ ወስዶ በጣም በትክክለኛው አቋም ወስዶ እሱም ተመሳሳይ የሆነ ሌሎች ላይ ምናልባትም ንጹሐኖችንም ላይ የሪቬንጅ ወይም ደግሞ የብቀላ አቅጣጫ ሊሄድ ይችላል። ሁለቱም የሚፈለጉ አይደሉም። ስለዚህ በአስተምህሮቶቻችን በሃይማኖታዊ አስተምህሮቶቻችንም እንደዚሁም ደግሞ በአካዳሚክሊ በኖርማል በሆነው አካሄዳችንም ሰዎች በተናደዱ ወቅት፣ በጣም ችግር ውስጥ ባሉበት ወቅትና ባዘኑበት ወቅት ፍርድን አይስጡ ይላል። ሃይማኖቱም እንደዛ ነው። ዳኛዎች ለምሳሌ በተራቡበት ወቅት፣ ሚስቶቻቸውን ለመፍታት የሚያስቡ ሰዎች እንደዛው በጣም በተናደዱበት ወቅት እንዳያደርጉት፣ ቢያደርጉት እንኳን ተቀባይነት የለውም እስከ ማለት በሃይማኖቱ ደረጃ ይሄዳሉ። ያ የሚሆነው ለምንድን ነው? ሰዎች ብዙ ጊዜ በተናደድን ጊዜ፣ በጣም በተጨነቀንና በጣም ባዘንን ጊዜ አንዳንዴ ቪዥናችን ልክ አይመጣም፣ ውሳኔያችን አንዳንዴ ትክክል ላይሆን ይችላል። ያንን መፍራት መቻል አለብን ብዬ አምናለሁ። ስለዚህ በተቻለን መጠን ስሜታችንን ተረጋግተን በሁሉም አቅጣጫ ምንድን ነው ማድረግ ያለብን ብለን ወሳኝ የሆኑ አካሄዶችን መሄድ አለብን። ጊዜን ለመሻማት ይሄንን በኢትዮጵያው ጉዳይ ላይ ያለውን ነገር በስፋት አወራዋለሁ ትንሽ ቆይቼ፣ ግን አሁን ጊዜን ለመሻማት ያህል በጣም ይቅርታ አድርጉልኝ። አሜሪካ ያላችሁ ወንድሞቼ እህቶቼ፣ ቮት አድርጋችሁ ተመልሳችሁ ከሆነ ሰየው ማለት በቨርጂኒያ በዲሲ ሜሪላንድ እና ኒውዮርክ ምናምን አካባቢ ያላችሁ ሰዎች በጣም ቅርብ ስለሆናችሁ ከእኔ ጋር ታይማችሁ አንድ አይነት ስለሆነ አሁን እኔ ጋር የሚያሳየው ሰዓቱ ቴን ሆኗል። 10:49 ነው፣ 11 እየሆነ ነው። ስለዚህ ካልወጣችሁ ፕሊስ ውጡና ቶሎ ብላችሁ ቮት አድርጉ። ምክንያቱም ለ10 ደቂቃ ለ20 ደቂቃ ምናልባትም ለአንድ ሰዓት ብርድ ላይ ምናልባት እንደዚህ አይነት ጃኬት ለብሰን ውጭው በጣም ብርድ አይባልም፣ እንደዚህ አይነት ቀለል ያሉ ጃኬቶች ለብሰን ወጥተን ማሸነፍ የምንችለው ነው። ስለዚህ በሀገራችን ላይ ያለውን ፖለቲካ ሊያስተካክል ይችላል፣ ሊያግዘን ይችላል። ቢያንስ ጠላት ሆኖ ልክ ባለፈው ጊዜ ኃላፊነት በጎደለው መልኩ እንደነ ዶናልድ ትራምፕ ግብጽ ብትመታንም ምንም ጉዳት እንደሌለው አይነት አስመስለው ወይም ደግሞ ለራሳቸው በሚድል ኢስት በሚሰሩት ፖለቲካ ተጠቃሚነታቸውን ለማረጋገጥ የሚመች አይነት አካሄድ የሚሄዱ ሰዎችን ባለመምረጥ እኔ አሁን እዚህ ጋር ሪፐብሊካን ወይም ደግሞ ሪፐብሊካኖች በሙሉ የዶናልድ ትራምፕ አይነት ሀሳብ ያስባሉ ብዬ አላምንም። ስለዚህ ሪፐብሊካን እንኳን የምትመርጡ ሰዎች ምን ማድረግ አለብን ብዬ አምናለሁኝ። ለኢትዮጵያ ጥሩ አቋም ያላቸው ሰዎች ብዙ ጊዜ በተለያዩ ሚዲያዎች ኦልሬዲ በደንብ ተነግረዋል፣ ስለ ሰዎቻቸው በደንብ አንዳንድ ሰዎች በደንብ ተናግረዋል። ራሳቸውም ካምፔን ሲያደርጉ ለኢትዮጵያ ያላቸውን እይታ ነግረውናል። ስለዚህ በተቻለ መጠን የምንመርጣቸው አካሎች ለእኛ ለኢትዮጵያውያን ፖለቲክስ ጥሩ የሆኑ እንዲሆኑ በጣም ጥረት ማድረግ አለብን። ስለዚህ እኔ ዛሬ አሁን እዚህ ጋር በጣም አደራ የምለው ማንኛውም ኢትዮጵያዊ ሲቲዝን የሆነና መምረጥ የሚችል የሆነ ለመምረጥ እድሜ የደረሰ ሰው በሙሉ ቤቱ እንዳይቀመጥ። ይሄ በጣም ትልቅ የሆነ አደጋ ነው። ማለት አንድን ድምፅ የመሰለ ነገር ይዘን ቤታችን ቁጭ ምንል። ሌላው እገዛ የምትፈልጉ ሰዎች ምናልባት እኔ እዚህ ጋር ከይቅርታ ጋር እንትን ማድረግ ሊኖርብኝ ነው መሰለኝ፣ እዚህ ጋር ከይቅርታ ጋር ስሜንም ላወጣው ፈልጋለሁኝ። ከይቅርታ ጋር ምንም ማድረግ አልችልም።
مالتي انتنين سلكي لاسكم تلا تشوش لالو ارداتا متفلقو سووش كودي هو من البات ارداتا لتأيكو تش لالا تشو مالت انديت نو سووش غا مدرس من شلو سلك تدواولين من الباتم يا ميادرسن سوتش كليلو أنا نقولين يو تشاتشن غارات تتقاكمن انديت بلنو يمني هيدو بس بتلاقي بيت واتشون اتشون ين برنامج يمت كتاتلو وندموشي نهت وشي يهنن سلك بقت تتلاس كم تلاشون إن شاء الله بدي سلك دولنا أجنون بزي سلك ملك تاسكم تولين اكشوالي اهون مل سلال ستاچو سلميچل جن بتچاله متن ازيحو اننگاگر بتاله يتچالاچون يهل بزي سلك واتساب لاي فايبر لاي اندزيوم دگمو تيليجرام لاي ملك تاسكم تولين انداند ووت لمادرگ يميهد وندموچ ازي اكابي ያላችሁ ማለት ነው ቨርጂኒያ ሜሪላንድ የመሳሰለ ሌላም ቦታ ለማገዝ ዝግጁ ነኝ ለማድረስ ዝግጁ ነኝ የምትሉ ሰዎች ቴክስት አድርጉልኝ ኢንሻአላ ይሄን ነገር ያው ቀደም ብለን መዘጋጀት የነበረብን ቢሆንም ግን ምንም ቢሆን አያመልጠንም ሁሌ በነገራችን ላይ ይሄንን ነገር አደራ ነው ማለት ሁላችሁም በዚህ ጉዳይ ላይ ተሳተፉ ማናችንም በዚህ ጉዳይ ላይ ሊያመልጠን አይገባም ብዬ ነው ማምነው ዛሬ ሰልፉ ምንድነው ስሙ ምርጫ ሊያመልጠን አይገባንም ምን ይችላልን ያህል ሁላችንም መብረጥ አለብን እና በነገራችን ላይ እንደው እንድታስተውሱት ይሄን ነገር መታደርጉት ለአባይ እንደሆነ እንድታቆት ያአባይ ንጉሶች ይችላልቻለሁ ዛሬ ፕሮግራሜን ያአባይ ንጉሶች አኩዬ ነው ቶሎ ይወጣሁት ምክንያቱም እንዳታ እንዳያመልጠን ጊዜ ብዬ ማለት ነው ስለዚህ ለአባይ ስንል ለሀገራችን ስንል ይሄንን እንትን መውሰድ አለብን ይሄንን ኃላፊነት መውሰድ አለብን ሁላችንም ማንንም ሰው ቤቱ እንዳይቀመጥ ማንንም ሰው ዛሬ ቤቱ የተቀመጠ ሰው እኛን ኢትዮጵያን በተወሰነ ደረጃ የጎዳ ነው ብዬ ነው ማም ነው አስቦትም ሆነ ሳያስበው ማለት ነው ስለዚህ ዶናልድ ትራምፕ ዛሬ ከምርጫው በምርጫው ሂደት የኢትዮጵያውያኖችን እንትን ማወቅ አለባቸው ዶናልድ ትራምፕን በተመለከተ ሌላ እንደ ሐሳባችሁ በአካባቢያችሁ ላይ ሪፕሬዘንት ያደርጉናል ብላችሁ የምታስቧቸውን ሰዎች እሱን እንዳልኩት በኢትዮጵያ ላይ አቋማቸው ትክክለኛ የሆኑ ሰዎችን ብቻ በመምረጥ አደራን እላለሁኝ ከዚህ ፕሮግራም በኋላ ማለት አንድ ሰዓት አካባቢ ላይ ማንኛውም በዚህ ጉዳይ ላይ ሐሳብ ያለው ሰው በቮቱ ላይ እኔን የሚያደርሰኝ ፈልጋለሁ ወይም ደግሞ እኔ ማድረስ ፈልጋለሁ የምትሉ ወገኖቼ ኢንሻአላህ እንትኑን ስጡኝ ቮቱ ምን ያህል እንግዲህ እየሄደ እንደሆነ እንቅስቃሴው እየሄደ እንደሆነ እዚህ ከኋላ የምታዩት ነው ሰዎች በኃይለኛው እንትን ያሉ ነው የተንቀሳቀሱ ነው CNN ላይ ቀደም ያየሁኝ ነበር አሁን እዚም ጋር እንደዛው ከኋላይ መታውት ቪዲዮ በተለያዩ ቻናሎች ቮቱን እንትን ያሉት ነው እንዲሄድ ያጣደፉ ነው በጣም ሰራ እየተሰራ ነው የአሜሪካኑ አጠቃላይ እንትን የሚያሳየው ስለዚህ ማናችንም ቤታችን እንተኛ አይገባም ሰራ ሊሰራ ይገባል በዚህ ጉዳይ ላይ እንግዲህ በተለይ እስኪ በምርጫው ቦታ ላይ ያላችሁ ሰዎች ካላችሁ ምትደውሉልኝ ካላችሁ ደስ ይለኛል ምርጫው ቦታ ላይ ያላችሁ ባሁን ሰዓት ይሄንን ቪዲዮ መታዩት የኔን ቪዲዮ መታዩ ምርጫው ቦታ ላይ ሆናችሁ መታዩ ሰዎች ካላችሁ አንድ የሆነ ልምድ ልትነግሩን ትችላላችሁና ብትደውሉልኝ ደስ ይለኛል በዚሁ ስልክ ወይ ሄዳችሁ ያላችሁ ሰዎች በዚህ ላይ ያላችሁን ስሜት ብትነግሩኝ ደስ ይለኛል ስለዚህ ስልካችሁን እቀበላለሁኝ በጣም ሁላችንም በአንድ ላይ ሆነን መውጣት ድምጽ መስጠት አለብን አልহামዱሊላህ እርግጠኛ ነኝ የተወሰኑ ለውጦች እና መጣለን ምክንያቱም በዚህ በአሜሪካው በተለይ ዋሽንግተን ዲሲ ሜሪላንድ እና ቨርጂኒያ ላይ ብቻ ኢትዮጵያውያን የሆኑ ምናልባት በጣም በእርግጠኝነት ሁሉም ድምጽ ከሰጠ
ትልቅ ለውጥ ነው የሚያመጡት በጣም ትልቅ ለውጥ ስለዚህ ያንን ማወቅ አለባቸው የበፊት የወደፊት የሚመጣው ፖለቲከኛ ምን እንደሆነ ሊያቅ ይገባል እዚህ ጋር ትንሽ እንስማቸው እስኪ Somebody dies. That had an impact here. People are talking about it. Now, look, we had a morning rush here. When we got here at 7 a.m., just before the doors opened, there was a line. Got some Trump must go chants happening here. And since then, since that morning rush, people have gone. Necessarily a bad sign for Democrats. Keep in mind, over 1.8 million people have already voted in the state. We spoke to somebody from the Biden campaign a short time ago who said, look, pack your patience tonight. We could see these vote totals swing. It's possible we'll be down at some point in the night and then make a comeback. Again, they'll be counting these early votes separately. So it may not be till 3, 4, maybe 5, 6 in the morning. Joe, we've got some final results out here. Yeah, we have to keep in mind Wisconsin's one of those states that could not start processing and counting those early ballots until today. በነገራችን ላይ ያው በአርሊ ቮት በሚባለው ወይም ደግሞ ቀድሞ ድምጽ በመስጠት በሚለው የአሜሪካኑ ፕሮግራም ከመቶ ሚሊየን ሰው በላይ ነው የሰጠው ያ ማለት 2016 ላይ ቮት ካደረገው 72% ገና ዛሬ ከመሆኑ በፊት ዛሬ ቀኑ ከመምጣቱ በፊት ቮት አድርጓል ይሄ ለኮሮናው ሲሉ ቀድሞ ቮት ማድረግ እንደሚችል ሰውን በሰጡት እድል መሰረት በጣም ተጠቅመው ብዙ ሰዎች ቮት አድርገዋል ያ በጣም ደስ የሚል ነገር ነው የሚያስፈራው ግን ቀድመው ቮት ያደረጉ ሰዎች አንዳንዶቹ ገና ከዛ በኋላ ውሳኔያቸውን ይቀየራሉ ዶናልድ ትራምፕን መርጠው ቀደም አንድ በጣም የሚያስቅ የሆነ አንድ እንትን ያየው ነበርና ዛሬ ለምንድን ነው የምትመርጠው ለምን ቀድም አልመረጥክም ሲለው አልወሰንኩም ነበር አለው ከዛ በኋላ ግን እስኪ ፐርሰናል ጥያቄ ማለት ልጠይቅ እንደው ዛሬ ማንን ነው ልትመርጠው የመጣው ሲለው ዲሞክራትን ነው አለና ዲሞክራት ስትል ማንን ማለት ነው ሲለው ሲኤንኤን ላይ ነው ያየው ኦፍ ኮርስ ጆ ባይደን ነው አለውና ስለዚህ በጣም እርግጠኛ መሆን አለብን አንደኛ ሁለተኛ እስከዛሬ ድረስ ያው ምናልባት መቆየታችንም ለበጎ ነው ስለዚህ ዛሬ ሁላችሁም ውጡ በተለይ አሁን ደስ የሚለኝ ይሄንን ንግግር በማደርግበት ወቅት ካሊፎርኒያ ሲያትል ምናምን ያላችሁ ወንድሞች ሎስ አንጀለስ ወይም ምንድነው ይባላል ላስ ቬጋስ ምናምን ያላችሁ ወንድሞች ገና ተኝታችኋል ወይም ገና እየነቃችሁ ነው ስለዚህ ገና ትደርሳላችሁ ማለት ነው በነገራችን ላይ በአሜሪካ ደስ የሚለው ፓርት አሁን አንዳንዱ ሰው ገና አልተነሳም ስለዚህ ደርሼበታለሁ 3 ሰዓት ወደኋላ ያላችሁ ወንድሞቻችን አላችሁ ስለዚህ ማንንም ሰው መተኛት የለበትም ዛሬ ማረፍ የለበትም ከሁለቱ ሰዎች ማንን መምረጥ እንዳለበት ማየት አለበት እስካሁን ድረስ ባለው የምርጫ ሂደት 51% ጆ ባይደን እየመሩ ነው የሚያሳየን 46% ነው ዶናልድ ትራምፕን የመረጡት ስለዚህ ይህ ፐርሰንት በዚሁ ከቀጠለ ኢንሻአላህ ጆ ባይደን ሊመረጥ ይችላል ወይም ሊመረጡ ይችላሉ ስለዚህ ያያያችሁት ነው በደም ተከታተሉ የአሜሪካ ያላችሁ ወንድሞች እህቶች አንዳንዶቻችሁ ከኢትዮጵያም ቢሆን ለክ ሽሮ ለልክል ነው ምናም ብላችሁ እንደምትደውሉት ዛሬ ደግሞ ተነስተሃል መርጣሃል ምናም ብላችሁ መጠየቅ አለባችሁ ተነስ ምረጥ ተነሽ ምረጭ እንባባል ማንንም ሰው እንዳይተኛ ዛሬ በምናልባት በእድሜ በተወሰኑ አንዳንድ የመኪና ለምሳሌ መሄጃ ችግር የመሳሰሉት የሚቀሩ ሰዎች ካሉ ለንረዳቸው ዝግጁ ነን ኢንሻአላህ የተወሰኑ አንዳንድ ጓደኞች አሁንም ቴክስት አድርገውልኛል ስለዚህ ፍቃደኛ የሆናችሁ ሰዎች አሁንም ቴክስት አድርጉልኝ እኔ ለማድረስ ዝግጁ ነኝ በሉኝ ዛሬ ያልተረዳዳን መቼም አንረዳዳም ዛሬ እንደምንም ተረዳድተን የተወሰኑ ወንድሞችና እህቶቻችንን ማድረስ አለብን እስካሁን ድረስ የላካችሁልኝ ወንድሞችና እህቶች ደርሶኛል ስለዚህ እስካሁን አደርሳለሁ ሚል ነው እና ወሰደኝ ሚል ሲመጣ ደግሞ እናዘጋጃለን በነገራችን ላይ ብዙ ጊዜ መደጋገመው ነገር አለ ሰዎች እንደ አክቲቪስት ወይም እንደ
አንድ ነገር ሲፈጸም ለምን ተፈጸመ ብሎስ እንደሚጎዳሰውና እንደሚያነቃቃሰው የማነቃቃት ሂደታችን ወይም ደግሞ ተጎዳን የማለታችን ሂደት አብሮ ከሰራ ጋር ማስኬድ እንችላለን። ማልቀስ ብቻ አናድርገው፣ መከፋት ብቻ አናድርገው። መከፋትን ወደ ሰራ መለወጥ እንችላለን እና እልሃችንን ወደ ተግባር መለወጥ እንችላለን። ለምሳሌ ህብረተሰቦቻችን ባንበጣ ተጎዱብን ብለን ባሰብን ጊዜ ስለዚህ ባንበጣ የተጎዱትን ህብረተሰቦቻችንን እንዴት እንርዳቸው የሚል ነው አክቲቭ መሆን ያለብን ብዬ ነው ማምነው። ስለዚህ ልክ ባንበጣ የተጎዳ ህብረተሰብ እንዳለኝ ሳስብ ስለዚህ በዛ የተጎዱት አጎቶቼን አክስቶቼን ምናምን ገጠር ውስጥ ስለዚህ እነዛን ሰዎች እንዴት አድርጌ ነው ከቀያቸው ከአካባቢያቸው ሳይሄዱ ቶሎ ብዬ ወይም ደግሞ ሳይጎዱ በጣም እንዴት አድርጌ ነው ምረዳቸው ማቋቋማቸው እንዴት ነው የዛሬን ያውኗን ብቻ የተበላባቸውን እንትን እኮ ምናልባት ቢያስገቡ 2 ኩንታል 3 ኩንታል 4 ኩንታል 10 ኩንታል ብለን ለአመት ቀለባቸው ነው ብንል ምናልባት የአመት ቀለባቸው ለኛ በጣም ጥቂት ሊሆን ይችላል፣ በጣም ትንሽ ሊሆን ይችላል። ስለዚህ ያችን ገንዘብ ለነሱ ለመላክ ዝግጁ መሆን ያለብን። በነገራችን ላይ በዚህ ጉዳይ ላይ ስራ እየተሰራ ነው ብያቸዋለሁ። በጣም በዚህ ጉዳይ ላይ ከሰሞኑ እንመጣለን። ነገ ከነጎዳ ወንድሞች እህቶች ለዚህ እርዳታ የተሰባሰቡና በዚህ ጉዳይ ላይ ጎፈንድሚም ከፍተው ሊንቀሳቀሱ ያሰቡ ሰዎች አሉ። በሱ ጉዳይ ላይ እናወራለን። ዛሬ ቀኑ የቮቲንግ ነውና ዛሬ ከምርጫው አካባቢ ያላችሁ ሰዎች ብትደውሉልኝ ደስ ይለኛል። ውጪ ምርጫው ላይ ያላችሁ ሰዎች ደውሉልኝ። እና ስካውን ድረስ ባለው ሁኔታ የ56% ለ51-46 እየመሩ ነው ማን ነው ጆ ባይደን። ስለዚህ በዚሁ ከቀጠለ ጥሩ ሁኔታ ነው ያለው። አንዳንድ ሰው ትራምፕን እንደሚደግፍ ይነግረኛል እዚህ ጋር። መብቱ ነው። ማንንም ሰው መብቱ ነው እዚህ ሀገር በተለይ ማንንም ሰው ማንንም መምረጥ የራሱ የሆነ ምርጫ ነው። እኔ የከሌን ምረጡ ሳይሆን ዋናው ነገር ማንንም ሰው መተኛት የለበትም ነው። ዛሬ ማንንም ሰው ቤቱ መቀመጥ የለበትም። ሌላ ጊዜ እንደተለመደው በጣም ብዙዎች አንዳንዴ አይመርጡም እና ቤታቸው ቁጭ ማለት ነገር አለ። ስለዚህ ከዛ እስካውን ድረስ የሚያሳየው በዛሬው ዕለት ቨርጂኒያ ላይ ነው 2 ሚሊዮን ነው ማለት አጠቃላይ ይመስለኛል። አዎ አርሊ ከሚለው ጋር አንድ ላይ ገብቶ 2,730,000 ምናምን ሺህ ሰው መርጧል። እዚያ አካባቢ ደግሞ 3 ሚሊዮን ብቻ መርጧል። ዋሽንግተን ላይ 3,178,797 ሰው መርጧል። አብሰንቲ ቮት እስካሁን ያለው 394,005 ነው። ከአብሰንት ቮት በተለይ አርሊ አብሰንስ ነው ይሄ እስካሁን ድረስ ያልገቡት ናቸው። ስለዚህ ከነሱ ውስጥ እንዳትሆኑ ኢንሻአላህ ከነሱ ውስጥ እንዳትሆኑ አደራችሁን። ከዴንቨር ኮሎራዶ የደወለልኝ ሰው አለ። ዴንቨር ኮሎራዶ Hello Ustaz Yes online እንደሆንን ታቃለህ አይደለም? ኦ አላወኩኝም። ቮት አድርጋል ዛሬ? አቤት ቮት ያደረጋችሁ ነው? ቮት ያደረግነው በርታለን። አንተ ብቻ በርታለን። በእውነት በቃ ኦንላይን ነኝና ላይቭ ነው ሰው እየሰማህ ነው። ስለ ቮቲንጉ የምትለው ነገር ካለ አሰማ ፕሊዝ። የሚለው ነገር ምንድነው? ስራ የምንሰራበት ቀን ዛሬ ነው። ዛሬ መጨረሻ ቀን ነው። በኢትዮጵያ ላይ የተቃጣብን ይህንን የዚህን ሰውዬ ወረራ ማክሸፍ የምንችለው ድምጽ ስንሰጥ ብቻ ነው። በተቻለ መጠን ከስራም ቦታ ቢሆን የራሳችንን ግዴታ ለመወጣት የዜግነት ግዴታም ጭምር ለመወጣት ወጥተን ድምጽ መስጠት መቻል አለብን። በነቂስ ወጥተን አንዱ ለአንዱ እየተጋገዘ እርዳታ የሚፈልግ ካለ ራይድ እየተሰጠ ቅድም አንተ እንዳልከው ቦት ማድረግ አለበት። ዛሬ ናት ቀኗ። ዛሬ ቀን ካለፈ ከንፈር መምጠጥ እንዲህ ነው የሚል ነገር አይሰራም። ዛሬ ወጥተን
በሞራል ወተን ስራ መስራት አለብን ባይነኝና በርቱ በርቱ ኃይላችን አንድ ይሁን ባይነኝ ከየት ከተማ ነው ስምህንም ንገረን ከፈለክ ፍቃደኛ ከሆንክ ምንም ችግር የለም ከዴንቨር ኮሎራዶ ዶፒሶ ባላለሁኝ መልካም ጊዜ መልካም እድል ለጆ ባይደን ኦኬ ወንድሜ ዶፒሶ ቴንክ ዩ ኡስታዝ በጣም ነው ማመሰግነው በጣም በዚህ አጋጣሚ ከልብ ነው ማመሰግነው ቴንክ ዩ ያስደስተኛልና እኛንም ያበረታታል ቴንክ ዩ በጣም በጣም ከልብ አመሰግናለሁ ቴንክ ዩ አሁንም ዴንቨር ከዴንቨር ሌላ ወንድም ደውሏል yes አብሮይ ስጥልን ወንድሜ ኦንላይን መሆናችንን አውቀዋል አይደለም ከታተራ ፎሎ አረጋለሁ ማሻአላ እንግዲህ እኛ አሁን ያለነው ዛሬ በተለይ ከአሜሪካ ማንንም ሰው እንዳይቀር ሁላችንም ቮት ማድረግ አለብን ብለናል ስለዚህ ቮት ማድረግ የሚችል ሰው ሆኖ ቤቱ መቅረት የለበትም ብለናል እንዴት ነው እናንተ ጋር ዴንቨር ኮሎራዶ ምንድነው ሚገርመ ዛሬ ያው የመጨረሻው ቀን የሚመርጣው ሰው ይበዛል የመጨረሻ ቀን በጣም ብዙ ሰው ነው የሚመርጣው አሁን ባይደን ዛሬ 52 ነው ትራምፕ 44 ነው ያለው ቮት እንትናቸው እና ዛሬ ነው አሁን የኔ ያህል ዲፈረንት አለው ብለ እንትን ማለታችንም ዛሬ ነው ግን እንትን የሚባለው ይሄ ምንድነው የሚታወቀው በደንብ ብዙ ሰው ስለሚመርጥ ማለት ነው ግን ያም ሆነ ይሄም ማንኛውም አበሻ መርጦ ማያቅ ሰው አለ የሚገርም እዚህ ሀገር 8 ዓመት ተቀምጦ መርጦ ማያቅ ሰው አለ 10 ዓመት ተቀምጦ ማያቅ ሰው አለ በአጋጣሚ እኔ የቤተሰብ ሬስቶራንት አለ እዛ የሚመጡትን ሰዎች አሁን እዚህ ጋ ይኸውልህ ምረጡ እያሉ ነው ባይደንን ይኸውልህ መንገድ እና መንገድ ላይ ካርቶን ምናምን ይዘው ምረጡ እያሉ ነው ሬስቶራንት ውስጥ የሚመጡትን ሰዎች እንዲመርጡ አድርገን ብዙ ሰዎች ሪጅስተር አድርገው ዛሬ የሚመርጡ ብዙ ሰዎች አሉ በእርግጠኛ ባይደን ይመረጣል የሚል እምነትን ያለን ባይደን ደግሞ ተመረጠ ማለት አሜሪካ ላይ በትክክለኛ ይሄ መጭበርበር የሌለበት ምርጫ እንዳለ ማረጋገጫም ነው እና ሰው ሁሉ ዛሬ ለመምረጥ እንትን እያለ ነው ማለት ነው ኦኬ ስለዚህ በእናንተ አካባቢ ምን ያህል ሰዓት ፈጀብህ አንተ ቮት ለማድረግ እኔ ቀደም ብዬ ነው እንትን ያልኩት የመረጥኩት የመጀመሪያው ቀን በሶስተኛው ቀን ነበር የመረጥኩት አልሞስት ወደ ቀድመን ስለሄድን ከቤተሰብ ጋር ከሶስት ሰዓት እንደዚህ አካባቢ ነው የፈጀብኝ ኦኬ በጣም ጥሩ በጣም ጥሩ በጣም ጥሩ ቴንክ ዩ እንግዲህ በጣም ነው እናመሰግነው ሌሎች ሰዎችን ልቀበል ደግሞ በጣም ጥሩ ለምታረገው ለኢትዮጵያ ያለህን ፍቅር በጣም ነው ሳላመሰግን ማለፋ አልፈልግም አንድነት ላይ ለኢትዮጵያ ያለህን ነገር በጣም ሳላደንቅ አላልፍም አመሰግናለሁ በጣም ወንድሜ ቴንክ ዩ ስምህን መንገር ከፈለክ ደስ ይለናል እንድንተዋወቅ ስሜ በረከት ይባላል ቅጽል ስሜ አራዳ ሰው የሚረዳ ይባላል አራዳ ሰው የሚረዳ በጣም ደስ ይላል አሁንም ያው ልትረዳ እንደወልከው በጣም ነው እናመሰግነው በረከት ተባረክልን እንግዲህ ቴንክ ዩ በጣም ቴንክ ዩ እንግዲህ ያው እየተነገረን ነው በጣም ረጅሙ ሰዓት ሊወስድ የሚችለው ዛሬ ነው ምክንያቱም የዘገያችሁ ወንድሞች yes hello ሰላም ነኝ ኦንላይን ነኝ ኦንላይን እንደሆናችሁ ታውቃላችሁ አይደለ ደህና ነኝ እንዴት ነው መረጣችሁ አው ከዚህ የመረጠነ ትራምፕ ከነሱ ጊዜ እንደላለን ኦኬ ኦኬ ኢንሻአላ ማን ልበል ስማችሁን ከይቅርታ ጋር ሰውን አስተዋውቁት አለማየሁ መለሰ ከየት አካባቢ ነው ሄሎ ከብሪስ
اوكي بتام ثانك يو بقى እናመሰግናለን ድምጾት በጣም እየዘገየ ነው የሚሰማን ያንን የቴሌቪዥኑን በትዘጉት ጥሩ ነበር ከሳውዝ አፍሪካ እንቀበልም ዛሬ ከአሜሪካ ነው ቮት ያደረገ ያለ ሰውና ከቮቱ ጋር የተያዘ ብቻ ስልክ ነው የምቀበለው በጣም ይቅርታ አድርጉልኝ ከሳውዝ አፍሪካ ከሳውዲ ከቤይሩት ምናምን አንቀበልም ዛሬ ዋናው የዛሬው ቀን የአሜሪካኖች ነው አሜሪካኖች በጣም ድምጽ መስጠት አለባቸው ብለናል ሁሉም ሰው ማንንም ሰው ቤቱ ሊቀመጥ አይገባም ቀደም ያልኩ ያለሁት ነገር ነበር እሱ ምንድነው ብዙ ጊዜ የሆነ ነገር ላይ ስናምን የሆነች ጉዳይ መስተካከል አለባት ብለን ስናስብ ሁለት ነገሮች ከኛ ይፈልጋል አንደኛና የመጀመሪያው ጊዜያችን ነው ጊዜያችን ዕውቀታችን ጥበባችን እዛ ላይ በስነ ስርዓቱ መዋል አለበት መታየት መቻል አለበት እና ያንን ሳናደርግ ምንም ጊዜ ሳንሰጠው በባዶ በኮሜንት ብቻ ወይም በፉከራ ብቻ በመሳሰሉት የምንዘለው ከሆነ ያ እምነታችን በዛ ጉዳይ ላይ ተጎዳም የምንለው ሰው ይሁን ወይም እንወደዋለን የምንለው ሰውን ጊዜ ካልሰጠነው የውሸት ነው ፍቅራችን በርግጠኝነት ስለዚህ ለኢትዮጵያ ያለንን ፍቅር የምንገልጸው በጊዜ ነው ቢያንስ ስለዚህ የአንድ የሁለት ሰዓት የሶስት ሰዓት እዚያ አሜሪካ ላይ ቢሰራ አንድ ሰው በሰዓት እንደው በጣም ከባድ ተከፋይ ሆኖ 50 ዶላር እንኳን የሚከፈለው ቢሆን 150 ዶላር ነው ማለት ነው ስለዚህ አንደኛ ጊዜውን ላለመስጠት እየቆጠበ ኢትዮጵያን ወዳለው የሚለን ሰው ካለ ውሸታም ነው አንደኛ ሁለተኛ እዛ ሄዶ የሚያጣውን ገንዘብ ነው ሊሰጥ የሚገባው ማለት ነው ስለዚህ ለተጎዱ ህብረተሰቦች ስንጮህ ገንዘባችንን መስጠት አለብን እንደዚሁም ደግሞ ከጊዜያችን ጋር በተያያዘ ልናገኝ የሚገባውን ጥቅማ ጥቅሞች አሳልፈን እንሰጣለን ማለት ነው ስለዚህ ያን ካላደረግን እንጃ ከሳውዝ አፍሪካ በጣም የግድ መሆን አለበት ብሎ የወሰነ ይመስላል ሄሎ ሄሎ ኦኬ ስለዚህ አንድ በቁርአን ላይ የተጠቀሰ አንቀጽ ላስታውሳችሁ በዚህ ጉዳይ ላይ እነተኛ ሰዎችንና እነተኛ ያልሆኑ ዝም ብለው ብቻ አንድ ነገር አምነናል እናደርጋለን የሚሉ ሰዎችና የውሸተኞች ወይም ደግሞ ባዶን ዝም ብለው ወዳለው የሚሉ ሰዎች አምናለው የሚሉ ሰዎች ልዩነታቸውን ሲያስቀምጥ قل لم تؤمنوا قال بوالا اي امننال اندينن بلاچو متفكروا سوتش وشتاچون نو اونت متامنو كهونه لامناچوت نجر ولت نجر كفلو الى الله انا مننو ميلو انما المؤمنون الذين امنوا بالله ورسوله ثم لم يرتابوا وجاهدوا باموالهم وانفسهم يلال اونتهنيا ለምሳሌ በጌታ አመንኩ የሚል ሰው እስልምናውን ሃይማኖቱን በደንብ የሚያፈቅር ሰው ለዛ ለሃይማኖቱ የሚያደርጋቸው ነገሮች ሲነግረን ነው እንደዛው ይሄንን የአንቀጽ ለሁሉ ነገር መጠቀም እንችላለን ለሃገራችን ፍቅርም ለማንኛውም ላመንበት ነገር እንሰራለን ካልን ሁለት ነገሮች ያስፈልጉናል አንደኛ ጊዜያችንን መስጠት አለብን ነፍሳችንን መስጠት አለብን ሁለተኛ ገንዘባችንን መስጠት አለብን ሄሎ ሄሎ ኦኬ ለክሳነሳው ይዘጋል ሌላ ስልኮች አላነሳም በጣም ከሌላ ሀገር መትደውሉ ሰዎች ብዙዎች እኔ መፈልገው ዛሬ ከአሜሪካ የሆኑ ሰዎች ነው ምክንያቱም ከአሜሪካ ባሁኑ ሰዓት ወጥተው የመረጡ ያሉ ወይም ለምርጫ እየተዘጋጁ ያሉ ወይም ደግሞ በመብረጥ ሂደት ላይ ሊያግዙት የሚፈልጉት ነገር ካለ ልክ እንደ አንዳንድ ወንድሞችና እህቶች ቴክስት አድርጋችሁልኛል ስለዚህ ሚረዳ ሰው ወይም ሚታገዝ ሰው ካገኘሁኝ በቀጥታ እናንተ ጋር ልከዋለሁኝ ስለዚህ በተቻለን መጠን በዚህ ጉዳይ ላይ እንተባበር አሁን ማንንም ሰው ቤቱ መቀመጥ የለበትም በዛሬው ዕለት ሁላችንም መምረጥ የሚችል የሆነ አካል በሙሉ በዛሬው ዕለት በመምረጥ ለኢትዮጵያ አንድ ነገር ማድረግ ይችላል ብዬ አምናለሁኝ ግን እየመረጡ ከሆነ እስኪ አንዳንዶቻችሁ ብታሳውቁኝ ደስ ይለኛል እየመረጥን ነው ያለው ሁኔታ እንደዚህ ነው እንደዚህ አድርጉ ብላችሁ የምታዙን ነገር ካለ ወይም የምትመክሩን ነገር ካለ ደውሉልኝ
ፊት ለፊት ስልኬ ተቀምጧል 404-494-6234 ይሄ በዚህ ስልክ ተጠቅማችሁ ዋትሳፕ ላይ ኖርማልም መደወል ትችላላችሁ ከአሜሪካ ያላችሁ ሰዎች ስለዚህ ምን ይያልን ነው ላመንበት ነገር ኢትዮጵያን ኡነተኛ ፍቅር አለን ምንል ሰዎች ለኢትዮጵያ ማገዝ አለብንል ሰዎች በግብጾች በኩል ኃይለኛ ሎቢ ተሰርቶብናል እዚህ አሜሪካ ላይ ያሉ በተለያየ ዘርፍ ያሉ ሜሮችም ሆኑ ወይም ጋቨርነሮችም ይሁን እንደዚሁም ደግሞ የሴናተሮችም ይሁኑ እስከ ፕሬዝዳንት ድረስ ለእነሱ ፖለቲካ የሚጠቅማቸውን በጣም በኃይለኛው ለመያዝ የሚሞክሩበት ሁኔታ አለ ባለፈው ከተነገሩት አንዳንድ ሚስጥሮች ውስጥ በጣም ብዙ ነገሮች ሰምተናል ስለዚህ ያን ሁሉ ሳቢ አድርጋችሁ እናንተም የሚመጥናችሁና የሚጠቅማችሁ ላይ ማሰብ አለባችሁ yes hello yes hi allan malibal danan መቅደስ ከቨርጂኒያ ቮት ያደረግሽ ነው ደወልሽልኝ I voted early but I want to tell everybody go vote for Amara go vote for Oromo በጣም አሪፍ ቴንክ ዩ እሷ ቀድማ ነው ቮት ያደረገችው ነገር ግን በየቦታ ያላችሁ ሰዎች በሙሉ ቀድማችሁ ቮት እንድታደርጉ ጥያቄ እየጠየቀች ነው እስኪ አንድ ሌላ ስልክ አለኝ ልቀበል አንዴ ኦኬ Thank you. Gashi Abel Gashi ka America. Assalamu alaikum. Wa alaikum salam. Online endonen yaqallu malet no Gashi Abel. Masmer line nin zari sele votu tinish neger ibeluñ. Awqen ya nesawt silkun. Ande zari ba negarachin lay koy ande lastawqot. Gashi Abel Gashi ye Ethiopian Center for Peace and Progress president nacho weim chairman nacho. የኛ ቸርማን ናቸው ምክንያቱም የድርጅቱ እኛም የቦርድ አባል ነን እሳቸው በቨርጂኒያ የሚኖሩ ናቸውና እንደዚሁም ደግሞ በሃይማኖታቸውም ትልቅ የሆነ ቤተክርስቲያን ላይ የሚያገለግሉ የሆኑ ሰው ናቸው በሜሪላንድ አካባቢ ስለዚህ እስቲ ስለሳቸው ትንሽ ነገር ይንገሩና በተለይ ከሚያገለግሉበት የቤተክርስቲያን አካባቢ ክርስቲያኑንም እንደዚሁም ሌሎችንም ህብረተሰቦች ምን ይመክራሉ ለርሶ ለልቀቅሎት አጣውን ሰግናለሁ ጀማል ሸተሰተኝ እግዚአብሔር ታላቅ አምላክ ነው እንድል ፈቀደልን እንግዲህ እኔ የዚህ በዋሽንግተን ሜትሮ አካባቢ ነው የምኖረው የድንበገነት መድኃኒት ኦርቶዶክስ ተዋህዶ ቤተክርስቲያን ሰው ከምባል አላት ነው ድምጾትን ትንሽ ከፍ ያርጉ አቃለው ሁሌ ድምጾ ዝቅ ያለ ነው ግን ትንሽ ቤተክርስቲያኑ ስሙን አልሰማነውም ይላሉ ልጆች የድንበገነት መድኃኒዓለም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ያገረስ የሰበካ ጉባኤ ኃላፊ ነኝ ቦርድ ቸርማን ማለት ነው በዚህ አካባቢ ነው የምኖረው እንግዲህ ዛሬ ትልቅ ነው በአሜሪካ የፖለቲካ ስርዓት ውስጥ ህዝቡ ወጥቶ ድምጽ ነው የሚያሰማበት ቀን ነው እኛም እንደ ኢትዮጵያ አሜሪካዊ በዚህ አካባቢ የምንገኝ ነው ተቀላላ በአሜሪካ ውስጥ የምንገኝ በሙሉ ወጥን ድምጻችንን ልናሰማ የሚገባበት ጊዜ በብዙ ነገሩ የአሜሪካን ስሪ ኢኮኖሚክ እና የፖለቲካ የሶሻል ስርዓት ይወሰነው በኮንግረሱ በተቀላላ በተለያየ በፌደራል በስቴት እና በሎካል ደረጃ በሚደረጉ የመንግስት ውሳኔዎች ነው በእነዚህ አካላት ውስጥ የሚያገለግሉ ተመራጮችን መምረጥ በተቀላላ የሚደረገውን ውሳኔዎችን በመወሰኑ ከፍተኛ ግብአትም ተግዳሮቶችም ይኖሩታል እና የምንመርጣቸው የፖለቲካ ሰዎች ከፍተኛ የሆነ ተጽዕኖ ሊያደርጉ ይችላሉ በተለይ በዛሬው ዕለት የአሜሪካን ሀገር ፕሬዚዳንት ምርጫ የሚካሄድበት ነው እንደምናውቀው ፕሬዚዳንት ትራምፕ አሁን በስልጣን ላይ ያሉት ከምክትል ፕሬዚዳንት ሆነው ካገለገሉት ከባይደን ጋራ ውድድር ያደርጋሉ ባለፉት አራት ዓመት በዚህ ሀገር ላይ ያየ ነው የሞራል ክሳራዎችን በተለይ በጠቅላይ ፕሬዚዳንቱ የሚናገራቸው ንግግሮች ጨምሮ የሚያሳልፋቸው ውሳኔዎች ከፍተኛ ደረጃ ለተለይ ለጥቁር ህዝቦች በከለር ለሆኑ ህዝቦች ሊያመጣውን ችግር እናውቃለን በተለይ ደግሞ በቀሩ በአገራችን ጉዳይ ላይ በተናገሩት ነገር አገራችን ወደ ጦርነት የሚስብና ህዝባችንን ለጥፋት የሚዳርጉ ነገሮች እስከመናገር ድረስ የደረሱ ናቸው በዚህ አንጻሩ ሁላችን መብታችን እና የተነካበት ሁኔታ ነው ያለው በዚህ ምክንያት ወጥተን ድምጻችን ማሰማት ይገባናል ለዚህም ደግሞ
ደግሞ ቮት ማድረግ ገባናል ለኔ ያለችኝን አንድ ድምጽ ሰጥቻለሁ ለሀገሬ በሚወድበት መንገዱ ምክትል ፕሬዝዳንት ባይደን የመረጥኩበት ድል ነበር በዚህ ደስተኛ ነኝ እና በጠቅላላው ዛሬ ከፍተኛ የሆነ ውሳኔ ወሰንበት በሰዓት ሁላችንም ነፍተን እየጠበቅነው በዚህ አጋጣሚ ግን በሀገራችን በኢትዮጵያ ያለው ፈተና ምን ያክል ልቤ እንደሰበረው መግለጽ ወዳለሁ በሀገራችን በጄኖሳይድ በሆነ መንገዱ ዜጎቻችን እየተገደሉ ነው ለዚህ ደግሞ ተጠያቂ ሊሆን የሚገባው በጁላይ ሰላምን የማስከበር ኃላፊነት የኢትዮጵያ የሰጠው የኢትዮጵያ መንግስት ነው በጠቅላላው ነው ይህ ሁኔታ በጣም አሳዛቢና ሀገራችን በከፍተኛ ፈተና ውስጥ የሚጥላ ስለሆነ በአስቸኳይ በጠቅላይ ሚኒስትር አብይ የሚመራው መንግስት እርምጃ ወስዶ በቶሎ በሀገሪቱ ሰላም የሚያሰፍንበትና የደህንነት የዜጎችን ደህንነት የሚያስጠብቀው ሁኔታ በ እና መጠየቅ ማሳሰብ እወዳለሁ ሀገራችን ኢትዮጵያ የሁሉ ህዝብ ሀገር ናት የተለያዩ ብሔረሰቦች የተለያየ ሃይማኖት ያለን በእኩልነት በመከባበር የምንኖርባት ኢትዮጵያ እንድትቀጥልና ሁላችንም በሰላም በደስታ እንድንኖርባት መንግስት የተሰጠውን ኃላፊነት እንዲወጣ ህዝቦቿም ነቅተው እንዲጠብቁና ወደ ነበርንበት ልዕልና የሰላም መንፈስ እንድንኖር በእኩልነት በተከባበር የምንኖርበት ኢትዮጵያ እንድትሆን ነው በዚህ አጋጣሚ በዚህ ፕሮግራም የምትከታተሉ እህቶች ወንድሞቼ ሁሉ በኢትዮጵያዊነት መንፈስ ያለኝን ከፍተኛ አክብሮት መግለጽ ወዳለሁ ስለተሰጠኝ ድል በጣም አመሰግናለሁ ወንድሜ ጀማል በዚህ አጋጣሚ ለአንተ ያለኝን ከፍተኛ አክብሮት ወንድማዊ ፍቅር መግለጽ ወዳለሁ ሁሉም ኢትዮጵያዊ ክሎንድ ተደርጎ እንዳንተ ቢሆን ኢትዮጵያ በጣም ሰላም ትሆናለች እሺ አምናለሁ አንተ በጣም መልካም መልካም ቀን ሰውነ እግዚአብሔር ይስጥልኝ ጀማል ቴንክ ዩ በጣም ጋሻቤ ለኔም ይቅርታ ያው ለግል በተደወለው ያው ቀጥታ ወደ መስመር አስገብተናል ይሄንን የመሰለ መልእክት እንደሚተላለፍ በጣም እርግጠኛ ስለነበርኩ ነው ከልቤ ነው ማመሰግነው ጋሻቤል ጋሼ በነገራችን ላይ በኢሲፒፒ በኩል ይሄና መሰል የሆኑ ጉዳዮችን የተሰሩ እንደሆነ እናውቃለንና በዚህም ጉዳይ ላይ መንግስትንም ከመጠቆም ጀምሮ እንደዚሁም ደግሞ በህብረተሰቡም ውስጥ ደግሞ መኮነንና ይሄ ብቻ ለምን ተደረገ ከሚለው ባለፈ ኢሲፒፒ ኢትዮጵያን ሴንተር ፎር ፒስ ኤንድ ፕሮግረስ ለምሳሌ በሳውዲ በቤሩት ምናምን አካባቢ ወንድሞቻችን ተፈናቀሉ ተቸገሩ ታሰሩ ብሎ ዝም አላለም ስለዚህ እንደ ኢሲፒፒ ተንቀሳቅሶ አንዳንድ ወገኖቹን ወደ ሀገራቸው የሚመለሱበትን ሁኔታ ሲያመቻች ነበር እዚህም ሀገር በኮቪድ ተጎዱ ተባሉ ውጭ አገር ቤትም እንደዛው ችግር ደረሰባቸው ለሚባሉ ሰዎች እየተንቀሳቀሰ እንዳለ እናቃለን ይሄም በጣም የሚያስመሰግን ነገር ነው እንደዚሁም ደግሞ በአሁኑ ሰዓት ላይ አንበጣ ወይም በአንበጣ ምክንያት አገራችን ላይ ተጎዱ ለተባሉ ህብረተሰቦችም እንደዛው ከመግለጫ በዘለለ ወደ እርዳታ ከነ ግሎባል አላያንስ ከሌሎችም ጋር ተባብሮ ገንዘብ በማሰባሰብ እዛ አካባቢ ያሉ ሰዎችን መርዳት በተጨማሪ ደግሞ ፖሊሲዎችን ማስቀየር መቻል ለምሳሌ መንግስት በእነዚህ ሰዎችን በየቦታው ይሄዱ የሚገሉ ሰዎች ላይ ሊወስድ የሚገባው ቆፍጣና እርምጃ ምን መምሰል አለበት በሚለው ላይ ከሌሎች ሀገር ጋር ያለንን ተሞክሮ ለነሱ በማሻገር ትልቅ ስራ ይሰራል ብዬ አምናለሁ እየሰራም ያለ ድርጅት በመሆኑና የዛም አካል በመሆኔ በተለይም አቶ አቤል ጋሼ ጥላሰር ማለት እንደ ፕሬዝዳንት ይዘውት የሚመሩትን ይህንን ድርጅት አብረን ስለምንሰራ በጣም በጣም በዚህ አጋጣሚ ላወሳና እንደዚሁም ላመሰግን ወዳለሁ በጣም ነው ማመሰግነው ጋሼ አቤል ዘራ ኮርልኝ አላህ ይስጥልኝ በመታደርጉት ሁሉ ከፍተኛ ሆነ በተለምን በኢትዮጵያ በአባይ ጉዳይ ላይ የምታደርገው ተዋጽኦ በማህበረሰባችን ከፍ ያለ ግባት ያልዶናል ሁላችንም ምሳሌ የሚሆነው የኢትዮጵያ ሰላምና ድጋፍ ማከለ አሁንም ለኢትዮጵያም በሙሉ በዘር በሃይማኖት በጾታ በምንም መንገድ በብሔረሰብ በሳይለይ ሁሉንም በእኩልነት በፍቅር በሰላም ማዕድ የሚሳተፉበት ማዕከል ነው በዚህ ማዕከል ለሀገራችን ልዕልና የሚበጀውን ሀገራችን በሰላም በፍቅር ለምንኖርባት እንድንችል የሚያስፈልገውን ሁሉ በማድረግ ህዝቦች የሚቀራረቡበትን በጠቅላላ ተገናኝተን በአንድ ልብ መክረን በአንድ ቃል ተናግረን ለሀገራችን የሚበጀውን የምንሰራበት መንገድ ሁሉ ያሳልጣል በአፋር በጎፍ ከተጎዱት ወገኖቻችን ጀምሮ ዛሬ በአንበጣ በተለያዩ የሀገራችን ክፍሎች የሚጎዱትን እንዲሁም በሰላም ማጣት በተለያዩ ዙሪያዎች በሻሸመኔ ዙሪያ በብዙ የኦሮሚያ ክልል በቤኒሻንጉል በመተከል በሌሎችም ቦታዎች ሁሉ የሚደርሰው ጥፋት የሁላችንም ጥፋት መሆኑን ልባችን የሚሰብር እናውቃለን
በዚህም ደግሞ እንደገና እንደ አንድ ህዝብ ወደ ጋራ መጣን በችግሩን ችግሬ ብለን ያንዳንዱ እንባ ጠብታ ያንዳንዱ ዜጋ ደም መፍሰስ የሁላችን መጎዳት ነው እናውቀን በጋራ የምንሰራበት መንገድና በኢትዮጵያ ላይ የተነሱ ጥራቶች አይና አንገታቸው የሚደፈጥ ጊዜ ማሳየት የምንችል ማለት ይሄ ደግሞ የረጅም ጊዜ የህዝብ ታሪክ ያለንን አብረን ተጋብተን ተዋልደን በኖርንባት ኢትዮጵያ አሁንም እንከብርበት ይሆናል እናሸንፋለን እግዚአብሔር ታላቅ ነው አላህ ያስተካክላል ይሄንን ስለነበረን ጊዜ በጣም አመሰግናለሁ ጊዜ ይስጥልኝ ደግሞ ቴንክ ዩ አመሰግናለሁ ጋሻቤል በጣም ነው አመሰግናለሁ እሺ እሺ እንግዲህ ያው እንደተጠቀሰው በተለይ እኔ ኢትዮጵያ ላይ አሁን ብዙ ጊዜ የተረዳሁት የተማርኩት ነገር ሁልጊዜም ሰዎች ሞቱ በሚባልበት ወቅት አንዳንዶቻችን ዝም ብለን ፎከስ ምናደርገው እገሌ ዘር ከሚለው ነው ከዛ ወጣ ብለን ሰው ተጎዳ የሚለው ላይ አንደኛ እናተኩር ሁለተኛ በዳታ ራሱ የተወሰኑ እኛ ካሰምናቸው ዘሮችም ተጨማሪ ሌሎችም ሞተዋል እዛ ውስጥ ሌላው በአገራችን ጥርት ያለ ዘር አለ ብዬ አላምንም እኔ ጉራጌ ያገባለው ያኛው ኦሮሞ ያገባል ከዛ ይሄ ተዳቅለናል ኦሬዲ እና አንድ ላይ ነን ስለዚህ ምንም በቃ የዲኤንኤ እንትን ውስጥ በዚህ ደረጃ መግባት ያለብን አይመስለኝም በተለይ በኢትዮጵያ ማለት ነው ግን ዘር ተኮር አድርጎ በዘር ከፋፍሎ ግን ሊያጠቃን የሚፈልገውን አካል ራሱን ዘረኛ መሆኑን ነግረ ነው እኛ ግን የሱን አስተሳሰብ ማራመድ የለብንም በተቻለ መጠን ሰው ተጎድቷል እዛ ውስጥ ከሞቱት ውስጥ የኛ እዛው አብረው ተጋብተው የተዋለዱ የሆኑ ከአማራ ክልል እዛ ሄደው ከኦሮሞ ህብረተሰብ ጋር እዛ ተጋብተው የተዋለዱም አሉበት የተጎዱት ውስጥም እንደዛው ኦሮሞ ህብረተሰብ የሆኑ ወንድሞች አሉና የዘር ተኮር አድርጎ ጥቃትን ያደረሰውን አካል ዘረኝነቱን ማጥላላት እና ልክ እንዳልሆነ ተናግረን እኛ ግን በአንጻሩ በተቃራኒው ነው መምጣት ያለብን እና እንደውም ሰው በመሞቱ እዛ ውስጥ የሞቱትንም እንደዛው ሳናስበው ሌሎች እዛ የተጎዱትንም ሰዎች እንዳናስከፋ በጣም ጥንቃቄ ማድረግ አለብን ብዬ አምናለሁ አላህ ይባርካችሁ አላህ ይጠብቃችሁ ሁላችሁንም ከተለያየ ሌላ አገር ምትደውሉልኝ ወንድሞቼ እና እህቶቼ ታገሱኝ ኢንሻአላህ በአብዛኛው ከዚህ አገር ላይ የሚደውሉ ወንድሞች እና እህቶች ላይ ነው ትኩረቴ ምክንያቱም ዛሬ ቀኑ የአሜሪካኖች ነው አሜሪካኖች በተቻለ መጠን አገራችን ላይ ላለውም አገራችንም ላይ ለሚከሰተው ለሆነ ከገርዱ ወይም ከግድባችን ጋር ከአባይ ግድብ ጋር በተያያዘ ከታድሶ ወይም ከህዳሴው ግድብ ጋር ተያይዞም ሆነ በአጠቃላይ ፖለቲካችንም ላይ ላለው ነገሮች ትልቅ የሆነ ግብአት የሆነ ነገር ነው እዚህ የአሜሪካው ፖለቲካና ስለዚህ በተቻለን መጠን በዚህ ጉዳይ ላይ ሁላችንም ልንረባረብ ይገባል ላለሁኝ በምርጫው አካባቢ ያላችሁ ወንድሞች ካላችሁና እህቶች ካላችሁ ያለውን ነገር አሳውቁን ምን እየተካሄደ ነው እንደገና የምርጫው ሂደት ምን ይመስላል የሚለውን ብትነግሩን ደስ ይለኛል ሁላችንም በተቻለን መጠን ልንረዳዳ ይገባል በነገራችን ላይ ቀደም ከደንቨር የደወለልኝ ወንድሜ ራይድ ቢፈልግ ሰው ካለ ወደ ድምጽ መስጫው ቦታ መሄጃ ቢፈልግ ካለ ሊረዳ ዝግጁ ነው ሄሎ እናስተምኝ አብሮ ይስጥልን ማን ልበል ኡስታዝ ለይ ታደስ ተባላለሁ በጣም ምን ወድ እናከብረ እኔ በእውነት በጣም ሁልጊዜ ከህሊና የማጠፋፈው ነው አመሰግናለሁ ወንድም ታደሰ የት አካባቢ ናችሁ አሁን እኔ ሜሪላንድ ነኝ ሜሪላንድ ምርጫ እንዴት ነው አደረጋችሁ ወይስ ቀድማችሁ ነው ያደረጋችሁት ምርጫ አሁን ለኔ ሄጄ ላደርግ ነው ግን በብዛት ምርጫ ያው ኢትዮጵያዊ የሆነ ዜጋ ባይደን ነው የሚመርጠው ብዬ አምናለሁ ምክንያቱም በአገር ህልውና የመጣ ሰው ድሮም በቅድመ አያቶቻችንም የታገሰ ማንም ትውልድ የለም እና ይሄ ሰው በፍጹም የሚጠቅመን በአገራችን ህልውና ላይ ከመጣ ለምንም ነገር ይጠቅማል ብለን ስለማንገምት መላው ኢትዮጵያዊ ማስተላለፈው መልክት ነው
ኦኬ ግን አሁን በምርጫው አካባቢ ላይ ብዙ ኢትዮጵያውያን አይታየኝም ይያልከን ነው እንዴት ነው ኢትዮጵያኑ አለ እዛ አካባቢ ምርጫው ቦታ ላይ ኢትዮጵያኖቹ መጣዋል እየመረጡ ነው ኦኬ ኦኬ በጣም ጥሩ ትንሽ ካን አነጋገር አልገባኝም ነበር ማለት ፈርቼ ነበር ኢትዮጵያኑ አልወጣም እንዴ ዛሬ ብዬ በጣም ጥሩ በጣም ጥሩ እንዴት ነው ረጅም ነው ሰልፉ አስቸጋሪ ነው ወይስ ደህና ነው እኔ አሁን በርዴ ጠኝነት ስለግሬ አልሄድኩም ልሄድ ነው ሰልፉ በጣም ጓደኞች የደውለውልኝ በጣም ረጅም እንደሆነ ነግረውኛል ዛሬ ህልውና ቀን የኢትዮጵያ ህልውና ቀን ነው ብለን ነው የምናምረው ብዙም ወገኖች ነጩ ጥቁሩም ሁሉ እንትልኛል እየቀሰቀስን ነው ምክንያቱም በብዙ መልኩ መግለጽ ይቻላል እሱ ማንመርጥበት ብቻ በኛ ሀገር ህልውና ስለመጣም አይደለም አንድ ምን ይሄ ነው ሁለተኛ ደግሞ ስለዚህ ሀገር ከነገርኩ ስለኛ ሀገር ምነግርህ ነገር አለ ውስታል እኛ በሰው ሀገር ነው የምንኖረው ጠዋት ማታ የምናስበው ስለ ሀገራችን ነው ልክ ነው ሀገራችን ደግሞ ያለችበት ደረጃ ያለችበት ሁኔታ ሁላችንም እናውቃለን ከዚህ በፊት ከሁለት ዓመት በፊት ምን ያህል ትግል ምን ያህል ወጣት ምን ያህል ወጣቶች እንዳለቁ ሁላችን በምርጫ 97 ራሱ ምን ያህል ወጣቶች እንዳለቁ እናውቃለን ስለዚህ ኢትዮጵያ በምን አይነት መልክ እንደው ኢትዮጵያ ማድረግ እንደሚቻል ለኢትዮጵያውያን ትልቅ እንትን ያስፈልጋል ምክንያቱም ሀገርን የሚበጠብጥ ሰው ሀገርን የሚያውቅ ሀገርን የሚያደፈርስ ሰው እንዳለ እያወቀ መንግስት አፉ ሰብስቧል እኔ በጣም እኔ ይቅርታ አድርግልኝና አሁን የለውጡ መንግስት በጣም ደግፈዋለሁ በጣም ደስ ይለኛል ቢኮዝ አይተን አናውቀው ነገር እያየን ነበር ግን ብዙ ጊዜ ህገ መንግስቶች ሲሸራረፉ እናያለን ያለ የተሰጠው ህገ መንግስት ለሌላ ይሄ ትልቅ ቅል ይፈጥራል አንድ ይሄ ሁለት ደግሞ ህገ መንግስትም የጣሰሰው በህገ መንግስት መጠየቅ አለበት በህገ መንግስት ለመጠየቅ ምን እንደሚያስፈራቸው አላውቅም በጣም ትልቅ ወንጀል እየተሰራ ነው የሰው ህይወት እየሞተ ነው የሰው ህይወት ሲሞት ማን እንደገደለ ማን እንደሞተ በእርግጠኝነት እንትን ማለት ይፋ የሚሆንበት አጋጣሚ የለም ጥሩ በኢትዮጵያ ጉዳይ ላይ በስፋት እናወራለን ጊዜ ሰጥተነው ዛሬ በጣም ሰዎች እንዳያመልጣቸው ቮቲንግ ላይ እንደዚሁም ደግሞ የሚያግዙ የሆኑ ለቮቱ ወደ የአሜሪካውን ድምጽ እንዳያመልጣቸው የሚወስዱ ሰዎች ለማሰባሰብ እንደዚሁም እርስ በርስ ለማገናኘት ነው አሁን እየሰራን ያለ ነው ግን ሐሳብህን በጣም እንጋራለን በኢትዮጵያ ማንም ሰው ገድሎ እንደፈለገ መኖር የሚችልበት መሬት መኖር የለበትም መንግስት ይሄን ነገር ቶሎ ብሎ ለፍርድ መቅረብ ያለበትን ለፍርድ ማቅረብ አለበት እንደዚሁም ደግሞ ዛሬ በፓርላማው ላይ የነበረው ጠንካራ ውይይት ነበርና ያ በጣም ትልቅ ተጽዕኖ ያሳድርና አንድ ነገር ይመጣል ብለን እናስባለን ስለ ምርጫው በነገርከን ላይ በኢትዮጵያም ጉዳይ ላይ በጣም ነው እናመሰግነው ወንድሜ ስምህን ሉሰድ ታደሰ ገብረሰበት ይባላል ኦኬ ታደሰ ገብረሰበት በጣም ነው ማመሰግነው ቴንክ ዩ በጣም ለሌሎች እድል ስጣችሁ ለብስን በጣም እንወዳችኋለን ቴንክ ዩ እኛም እንወዳችኋለን በጣም ነው እናመሰግነው በጣም ደስ ይላል አንድ ወንድሜ ትራምፕ ከተመረጠ በግሪም ቢሆን ወደ ኢትዮጵያ መለሳለሁ ይላል አይዞ እንደዛ ደረጃ አይደርስም ለማንኛውም ምርጫ አካባቢ ያላችሁ ወንድሞቼና እህቶቼ ሐሳብ ካላችሁ መደወል ትችላላችሁ አስተያየት ካላችሁ ደውሉ ኢንሻአላ ማንንም ሰው እንዳይቀር ዛሬ ቤቱ ማንንም ሰው እንዳይቀር ሁላችንም መምረጥ የሚችል ማንኛውም ሰው ቤቱ እንዳይቀር አደራ ላለሁኝ አስተያየቶቻችሁን በመደወል ያልቻላችሁና በጽሁፍ የላካችሁልኝ ሰዎች እንደዛው በጣም ነው ማመሰግነው እኛ ከአሜሪካ ውጭ ያለን ሰዎች በዱዓ እናግዛለን ይላል ወንድሜ ጀማል በቴክስት እና እናንተም በስራቹ አግዙና
ለሀገራችን የሚጠቅመውን ሰው በመምረጥ አደራችሁን ያለ ነው። ቴንክ ዩ ወድሜ ጀማል። ሌላው አስተያየት ዛሬ የትራምፕን ጉድ ሳላይ ዛሬ ማዳሜ በታባረረኝም እንኳን እሱ ነው መከታተለው ትላለች የሮዘን ምናምን። እሺ ዛሬ ማዳሜ ደሞዝ ትቁረጥ እንጂ ፍጥጥ ብዬ ነው መጠብቀው የትራምፕን ጉድ። እሺ ኦኬ ስለውን ላስቀምጠው። ልክ ነው። ከመንግስት ጋርም ቢሆን ጥላትነት አንይዝምኛ መንግስትንም ቢሆን እንዲያስተካክል መምከር ነው ያለብን ብዬ ነው ማምነው። እንደዚሁም ደግሞ ብዙ ጊዜ ሰዎች ያው እኛ ኢንቨስቲጌተሮች አይደለንም ማለት የራሳችን የሆነ የደህንነት ቡድን የለንም፣ የራሳችን የሆነ አጣሪ ኮሚቴ የለንም። ስለዚህ በገለልተኛ የአጣሪ ኮሚቴ ባልተቋቋመበት ሁኔታ ይህን ጥፋት የሰራው ገሌ ነው የሚለው ነገር ውስጥ ትንሽ ብንቀንስ ጥሩ ነው። ግን በፖሊሶች ተጣርቶ ዛሬ በፓርላማው ላይ ከሚነገረው ከነበረው ነገር ይህን ጥፋት የሰራው የዚህ አካል ነው ብለው ከተናገሩና ያንን ከወሰኑ ያንን ተቀብለን ለጊዜው ከዛ ውጪ ግን ያለ ነገር ይሄ ነው ያደረገው ለሚለው ግን ግዴታ እኛም የተሻለ ማስረጃ ሲኖረን ብቻ ነው ማድረግ ያለብን። ኢትዮጵያን ምን ነው ባልነካው ማለቱ አይቀርም። የንብ ቀፎ እንደነቀነቀ ይጠራው ይላል እንዘምትበታለን። ለራሳችን ሆድ ብሶናል። በተለያዩ በኢትዮጵያ ባለው ጉዳት ይበቃናል። እሱ ደግሞ ከርቀት ሆኖ አይስደበን ነው። ምርጫው አሁን ለምሳሌ በሲያትል በመናምን ገና አሁን ጠዋት ነው እነሱ ጋር 3 ሰዓት ወደ ኋላ ከኔ ማለት ነው። አሁን እኛ ጋር 11 ሰዓት ከ38 ነው። ስለዚህ እነሱ ጋር ገና 8 ነው። ስለዚህ 8:38 ነው አካባቢ ነው ሲያትል። ስለዚህ ገና ጠዋት ነው ተነሱ። ስለዚህ ብዙ ሰዎች ማንቀሳቀስ እንችላለን፣ ብዙ ሰዎች ማነሳሳት እንችላለን ዛሬ። እዚህ ደግሞ እኛ ጋር ደግሞ ገና ሚዴ ራሱ የቀኑ ራሱ ሚዴ አልመጣም ገና። ስለዚህ ቀኑ እንኳን አልተጋመሰም። ስለዚህ እባካችሁ ውጡ ኢንሻአላህ። ዛሬ ከአሜሪካ ያላችሁ ወንድሞቼ እህቶቼ ማንያችሁም ቢሆን ቤታችሁ እንዳትቀመጡ ውጡና ምረጡ። ወይም ደግሞ ቢያንስ ቤታችሁ ውስጥ ያሉ መራጭ የሆኑ ሰዎችን አግዙ። አንዳንዶቹ ወረቀት ማለት በሲቲዝን ደረጃ ፓስፖርት የሌላችሁ ወንድሞቼና እህቶቼ ሌሎችን በማገዝ እንተባበር ኢንሻአላህ። ወረቀት ያላቸው መምረጥ የሚችሉ አሮጊቶች ሊሆኑ ይችላሉ፣ ወይም በእድሜ በጣም ትልልቅ የሆኑ የኛ አባቶቻችን እናቶቻችን መንዳት የማይችሉ እህቶቻችንን እነርሱን አስተናብረን አግዘን እንውጣ። በአሁኑ ሰዓት ሁሉም የተለያዩ አካባቢ ካምፔኑን የሚሰሩት ሰዎች በዚህ ብርድ በየቤቱ እየሄዱ ከእንትን ላይ ገሌን ምረጡ እያሉ በኃይለኛው ስራ እየሰሩ ነው። ስለዚህ ይሄ አገሬ አገሬ እያለ የሚፎክረው ሁላ ኢትዮጵያውያን አንዳንዴ ያዙኝ ልቀቆኝ የምንለው ሁላ በሌላ በተለያዩ ጉዳዮች ዛሬ ነው የምንታየው ማለት ነው። ዛሬ ይለያል፣ ዛሬ ነው ይለያል ጉዱ። ስለዚህ ሁላችሁም ውጡ፣ መምረጥ አለባችሁ ኢንሻአላህ። ልክ ነው። እዚህ ጋር ትራምፕ ሊያሸንፍ የሚችልበትም ሁኔታ አለ። ስለዚህ በጣም መደናገጥ የለብንም። በአንዳንድ ቦታ ላይ ለምሳሌ ያው ለምሳሌ እዚህ ጋር አንድ ዴሞክራት እየመራ እንደሆነ ያሳያል። ስለዚህ በተለያየ ቦታዎች ላይ ያሉት ሁሉ ስብስቦች ምን ሊያሳዩ እንደሚችሉ አናውቅም። ባለፈው ጊዜ ሂላሪ ክሊንተን በኃይለኛው ሁኔታ እየመራችው በጣም ብዙ ድምፅ እየመራችው እንደሆነ እያሰብን ባለበት ሁኔታ ግን ውጤቱ ሌላ ሆኗል፣ ትራምፕ ተመርጠዋል። ስለዚህ አሁንም በዚህ የአሜሪካኑ የአመራረጥ ሂደት ፖሉን ማመን በጣም ይከብዳል። ምክንያቱም የራሳቸውን ሀሳቦች አሉ። አንዳንድ አናሳ የሚባሉ ቁጥር ያላቸውን ክልሎች በቁጥር ላይ የተለየ የሆነ እይታ አለ እና ያንን እይታ ምናልባት ሊገለብጠው ይችላል ያለው ሁኔታ። ስለዚህ በጣም ብዙ ነው መምራት ያለበት ጆ ባይደን ፕሬዚዳንት እንዲሆን። ስለዚህ
በጣም አንድ ድምጽ ቢሆን መናቅ የለበትም አንድም ድምጽ ስለዚህ ሁላችንም የምንችለውን ያህል መስራት አለብን ቁጭ ብዬ ነው ማድረው የትራምፕን ጉድሳ ላይ አልተኛም ይላል በነገራችን ላይ አንድ እንትን አስተዋወሳችሁኝ አንድ የድሮ አንድ ታላቅ ሰው ሰላሁዲን አልአዩብ ይባላልና በዛ በወቅቱ የአንድ የሙስሊሙ የራሱ የሆነ ንብረትን መስጊድን የመሳሰሉትን የወረሱበት አካሎች ነበሩና እነሱን እስከማስመልስ ድረስ እንትን አለልም አልስቅም ብሎ ከሳቅ የተቆጠበበት ሁኔታ ነበርና ስለዚህ ልክ እንደዛው በጣም ትልቅ የሆነ ውሳኔዎች መወሰን ሊኖርብን ይችላል በጣም ትልቅ የሆነ ውሳኔዎች ስለዚህ ከዛ ውሳኔዎች ውስጥ አንዱ ይሄ ነው ቢያንስ ባይመቸን እንኳን አቅም ባይኖረን እንኳን ተደዋውለን ምን ብለን ቶሎ ብለን ድምጽ መስጠት መቻል አለብን ኢንሻአላህ ድምጽ መስጠት ማንችል ሰዎች ዱዓ እናደርግ ምን በሰው ሀገር ምርጫ ትንጫጫለህ በሀገራችን ያለው መንግስት ምናምን ይለኛል ይሄ የሰው ሀገር አይደለም የኛም ሀገር ነው እንደ ኢትዮጵያውያን የምንኖርበት ሀገር ነው ስለዚህ የሚመቸንን እና አሁን ማወራውም ለዚህ ነው እዚህ ሀገር ለሚኖሩት ነው ምናልባት አንተ ከሩቅ ሆነህ አሁን እየተናገርከኝ ያለኸው የሚሆነው ወይም እዚህም ሆነህ ከሆነ የምትናገረኝ ኢትዮጵያውያኖች እዚህ በጣም ብዙ ነን እና በሚሊየን የሚደርስ ሰው ይኖራል እዚህ አሜሪካ ውስጥ ስለዚህ ያ ኢትዮጵያውያን በጣም የራሱ የሆነ እዚህ ሀገር ላይ የራሱ የሆነ ስትራቴጂ አለው በኑሮ ሂደት ላይ ስለዚህ የሚመቸውን ሰው መምረጥ አለበት አንደኛ ሁለተኛ ሀገር ላይ ፖለቲካው ተጽዕኖ አለው ብለናል ለምሳሌ ዶናልድ ትራምፕ ግብጾችን ግድባቸውን ይምቱ ወይም መምታት አለባቸው ወይም ቢመቱም አይወቀሱም የሚል አይነት ንግግር የሚናገርበት የራሱ የሆነ ጫና አለ ማለት ነው እንጂ ስለ ኢትዮጵያ ስለ ግብጽ ስንት ሌላ ዓለም ላይ ብዙ ነገር አለ እኮ መወራት የሚችል ግን ለምን ኢትዮጵያን ለምን ከኢትዮጵያ ጋር የተያዘ ነገር አወራ ስንል ከኢትዮጵያ ጋር የተያዘ የራሱ የሆነ የፖለቲካል ጥቅም አለ ማለት ነው አሜሪካ ጋር ከሚድል ኢስቱ ጋር በተያዘ ስለዚህ ሌላ ከሱ በተቃራኒ ያለ ሰው ለኢትዮጵያ የሚያግዝ የሆነ የፖለቲካ አካሄድ ካለው ያንን መምረጤ ነው እዚህ ጋር ኢንሻአላህ አስፈላጊ የሆነው ስለዚህ ነው የምናወራው የኢትዮጵያችን ጉዳይ ኢትዮጵያኖች እዛው ደግሞ እንዴት ማድረግ እንዳለባቸው የኢትዮጵያን ፖለቲካዎች የፖለቲከኞች እነሱ ያስቡበት እኛ ግን እዚህ አሁን ባለው ሁኔታ አቅማችንን ነው ያወራን ያለነው ያ አቅማችን ካርድናት እሷን ለሚፈልገው አካል መስጠት መቻል አለብን ነው ኢንሻአላህ እዚህ ጋር ኃይሉ በጣም ጥሩ ምልከታ ነው አሁን ቅድም ያልኳትን ነው በአሜሪካ ምርጫ እንደ ሌሎቹ እንዳይመስለን ምርጫው በድምጽ ብዛት ብቻ አይደለም ስቴት ባይ ስቴት ነው እንደ ካሊፎርኒያ ያሉ ትልልቅ ስቴቶች ላይ አሸንፎ አንድ ሰው ትናንሾች ላይ ከተሸነፈ ይወድቃል ስለዚህ ያም ነው የሆነው ባለፈው ጊዜ ዶናልድ ትራምፕ ያሸነፈበት ምክንያቱ ይሄ ነው በጣም ትናንሽ የሚባሉና ብዙም ትኩረት ማይሰጣቸው አናሳ ተብለው የሚታሰቡ የሆኑ ስቴቶች ቁጥራቸው ሰዎቹ አናስተኛ ሆነው ግን የሚሰጣቸው የድምጽ ከፍታ ግን ከትላልቆቹ ያልተናነሰ ነው ምክንያቱም ሁሉም በሪጅናል ስቴቱ ላይ እኩል የሆነ መብት ነው የሰጡት የድምጽ ቮቲንግ ድምጽ ስለዚህ በዛ ምክንያት አንዳንዴ በጣም የተናቁ አገሮች ለዶናልድ ትራምፕ ምርጫ ከሰጡ እሱ የሚያልፍበት ሁኔታ ይኖራል በጣም ትልቅ የሆኑ አገሮችም ቁጥራቸው ብዙም ቢሆን እንኳን ግን ትንሽ ቁጥር ካላቸው ጋራ ማች ነው የሚያደርገውና በጣም ከፍተኛ የሆነ ጥንቃቄ ይፈልጋል ስለዚህ ነው እኛ አንድም ድምጽ ቢሆን መቅረት የለበትም ሁሉም ወጥቶ መስጠት አለበት የሚችለውን ያህል ስራ መስራት አለበት ብለን ምናምነው እንግዲህ በተረፈ የሀገራችንንም አንዳንድ ወንድሞች እህቶቼ የሀገራችን ጉዳይ ላይም ትኩረት እንስጥ የሚል አለ አዎ የሀገራችን ጉዳይ ነው ይሄም አሁን የምናወራው ስለ ሀገራችን ጉዳይ ነው እንጂ እኔ አሜሪካ ውስጥ ያን ያህል ከባድ ልዩነት አለ ብዬ አላምንም በሁለቱም በኩል ግን
تلقو نجرجن كوتش أجرجا اللاتش بوليتيكا هيدت لاي ليامت أوتي ميتشلوت جود داي لاي نو أون نيا ميتشان كان مالتنا أو لكنا وجزابير لسه مي بتجوني مرات السوي بيسوي بالتعال لكنا والله نوم ياك وي بالتأ إنيا من شلون نوم النادر جو يا جمت نون النا يا ياسم نون أوكي أنجدي ودي تكبراتشو ونمو تشي ناهتوشي ليلاو كم من سراتشو نغروش يكرتا سلكو زايلنت سلونا سلك عمل تونيال anyways يا توسنو عكالوش هنا هلا في النت وسداتشو سلك يدولن بيتا ساب غوربيت غوردينيا ماستاوس اللبن ليلاو كرتو كي توبيا بيهون ليلا جزي شرو للا كل من اللو متعاف منا من لا كل يور نقر ان اللي نبرو زاري دولن اللت تنساوي فوت عدركوي بلاتشو تشكتشكو ان شاء الله ሁላችንም እናቶች አባቶች ልጆቻቸውን ያስተውሱ እህቶች ወንድሞቻቸውን ያስተውሱ ወንድሞች እህቶቻቸውን ያስተውሱ ከሌላ ሀገር መምረጥ የሚቻል ቢሆን ኖሮ መርጥ ነበር ትላለች ቴሳራ እንደዛ አይቻለም እንኳን ሌላ ሀገር ሆነን እዚህም ሆነን መብረጥ ማንችል ሰዎች አለንና እዚህም ተሆኖ መብረጥ ማይችሉ የወረቀት የሌላቸው ብዙ ሰዎች አሉ እየተቃጠሉ እዚሁ ፊለፊታቸው ኮሮጆን ያያዩት ግን መብረጥ ማይችሉ አሉና ያሳዝናል ስለዚህ በዱዓ ነው አዎ እና ሌሎቻቸው በካርዳቸው ልክ ነው እዚህ ሀገር ያሉ በካርዳቸው ليلوچو دغمو بدعاءچو ان شاء الله باندو ايستم ان شاء الله اوكي انغدي بترفه يهن ماستاوشاين ياو اوريدي بيجو لاي سلمتو كلهم سو يردوال بيا اسبالو ابزاኛው ስልክ የሚመጣው ከውጭ ሀገር ነው ማሻአላ የውጮቹ ብሰዋል እዚ ሀገር ያሉት እንግዲህ ቮት በመስጠት ተጠምደዋል ቢዚ ሆነዋል ብዬ ነው ማስበው ስለዚህ አደራችሁን ቮት ከመስጠት ወደኋላ አንበል ሌላው በኢትዮጵያ ባለው ፖለቲካ ላይ ከምን አደርጋቸው ነገሮች አንዱ አንደኛ መረጋጋት በጣም ረጋ ያሉ ውሳኔዎችን ለማድረግ መዘጋጀት አንደኛ ሁለተኛ ሁልጊዜ የተረጋጋጡ ወሬዎች ላይ ብቻ ማተኮር አንዳንዱ በውሸት ያዝናል በጣም በብዙ በውሸት ያዝናል ለምሳሌ የሞተው 30 ሰው ከሆነ ዛሬ በፓርላማው ላይ እንደተገለጸው 32 ሰው ነው የሞተው ተብሏል ግን አንዳንድ ሰው 200 ሰው ሞተ ብሎ ሊያዝን ይችላል ስለዚህ የ200 ሰው ከመዘን በውሸት በእውነት ያለው ላይ ብቻ እኛ አንድም ሰው መሞት የለበትም ነገር ግን ሀዘናችን ደግሞ ይብሳል በጣም ብዙ ሰው በሆነ ቁጥር ስለዚህ ኡነት ላይ ተመሰረተ ደግሞ አካሄድም ይሄድ አንዱ ጥቅም አለው ስለዚህ እንጃ አኩም ፋሲቁም ቢነበእን ፈተበየሩ ይላል ቁርአኑ ምን ጊዜም አንድ ዜና በሚመጣላችሁ ጊዜ ያንን ዜና አጣሩ ይላል ስለዚህ ማጣራት ምክንያቱም በስተት አንዳንዴ ሰውን ለመወንጀል ተገደዳላችሁ አንዳንዴ ቀደም ያልኩት አይነት ያልሆነ ድምዳሜ ላይ እንደርሳለን ወይም ደግሞ ወንጀለኛ ያልሆነን ሰው ወንጀለኛ ብለን በዛ ንጸጸታለን ሐቁ ሲገለጽ ስለዚህ ኡነታ ላይ የተመሰረቱ ነገሮች ላይ ማተኮር ግዴታ ነው ሌላው ትልቁና ዋናው ምንድነው ማረግ የሚችለው ምንድነው ማረግ የሚችለው ያን ነገር ለማስተካከል ማድረግ የሚችለውን ነገር ነው ማድረግ ያለብኝ ይሄን ነው ብዬ ማምነው ነኝ ስለዚህ በገንዘብ የሚችል ሰው በገንዘቡ በእውቀቱ የሚችል ሰው በእውቀቱ ማስተዋስ በሚችል የሚችል ሰው በማስተዋስ ነው ስራ መስራት የሚችለው ይቅርታ አንድ ስልክ አለኝ ኦንላይን ነኝ ይቻላል ኦንላይን ነኝ ማውራት ፈልጋለሽ እህቴ ኸዲጃ ኦኬ በቁጥር ላይ በተለይ መጀመሪያ ሰላም እንባባል እህት ኸዲጃ ከአትላንታ ነአም ወአለይኩም ሰላም ወራህመቱላሂ
እሺ ቀጥ አንደኛ ነገር በጣም የሚያገባንና የሚያንገበግበንን ትተን ሁለተኛ ነገር በሆነው ላይ የምናወራ ስለሆነ ይሄ ትክክል አይመስለኝም። አንደኛ የሞተው አንድም ይሁን አንድ ህፃን ልጅም ይሁን አንድ ሽማግሌ የሚሆን በገዛ ሀገራቸው ላይ መኖር ያልቻሉ ሰዎች ናቸው የሚገደሉ ያሉት። ስለዚህ አንተም እንደ ፕሬዚዳንት ጀማል ላይ በጣም የተናደድኩት በቁጥር ትመጣለህ 73 23 25 እየተባለ አንድ ሰው ለምን ይሞታል? ለምንድን ነው ህፃናት ተጠርተው የሚገደሉት? ለምንድን ነው እነዚህ ሰዎች ካልፈለጓቸው እዛ ምድር ላይ እዛ ሀገር ላይ ያሉበት ቦታ የተሰራውን ኮንዶሚኒየም ገበሬዎችን እያመጡ ከመስጠት ይልቅ እነዚህ ሰዎች ለምን አይሰጣቸው? ለምንድን ነው ሰው የሚሞተው? ለምንድን ነው ሰዎች ሀገራቸው ላይ የሚገደሉት? አማራ ሆኖ ስለተፈጠሩ ብቻ አማራ ስለሆኑ ብቻ ነው የሚገደሉ ያሉት? ሌላ ምንም ምክንያት የላቸውም። ሁለተኛ ደግሞ ሙስሊምና ኦርቶዶክስን ለማጣላት ለማጋደል የተደረገው ነገር ሁሉ አልሳካ ሲል አሁን ደግሞ በዚህ በኩል መጡ። ክርስቲያን ኦርቶዶክስ እህቶቻችንና ወንድሞቻችን ዩ ሀቭ ቱ ኖ ማን እየገደላችሁ እንዳለ ሙስሊምና ክርስቲያን ፎር ደ ላስት 1500 ዓመት አብረው የኖሩ ናቸው። ክርስቲያን ኢትዮጵያ ውስጥ ባይኖር ኖሮ ሙስሊም አይኖርም። አሁን እየገደላችሁ ያለው የኦሮሞማው ኦሮሞ ኦሮ ኢትዮጵያ የሚለውን ነገር አንስቶ ኦሮሚያ የሚለውን ነገር ለማምጣት የሚታገለው ኃይል መሆኑን ወቁ። ገደልናቸው ሰበርናቸው የሚለው ኃይል እኮ ቁጭ ብሎ ሌላ ስልጣን እየተሰጠው ካባ እየለበሰ ነው ያሉ። ለምን ትሸፋፍናላችሁ? ጀማል እየተገደልን ነው ያለን። ኦሮሞ ስለሆኑ ዘመን አማራ ስለሆኑ እየተገደል ያለ እኛ ሙስሊም አማራ ኢትዮጵያውያን እየተገደልን ነው ያለ ነው ከሌላው ኢትዮጵያውያን ጋር አታለባብሱ። ምንድን ነው የሚሰራው ያለው? ማን ነው መንግስታችን? ለማን ነው አቤት የሚባለው? ትራምፕ ተመረጠ ከሌ ተመረጠ። እነሱ በውጭ ፖሊሲዎቻችን ፖሊሲያቸው ላይ ተለያይተው አያውቁ። ለእኛ ምንም የሚሰጠን ጥቅምም ጉዳትም የለም። የእርዳታ ፍራንክ ነው የሚቀረው ከቀረ። እኛ ሀገራችን ሰላም ሆኖ ሀገራችን ላይ ሰርተን መኖር ነው የምንፈልገው። ድሀ ለምን ይገደላል? ገበሬ ለምን ይገደላል? ተጠርቶ ጠቦት ዜ ይሰጣቸዋል፣ እርዳታ ይሰጣቸዋል ተብለው ነው የተገደሉት። ስለነዚህ ነው መጮህ ያለባችሁ ዛሬ እናንተ። ስለ ትራምፕ አይደለም። ስለ ትራምፕ የሚጮ ስለ ባይደን የሚጮ 350 ሚሊዮን አሜሪካዊ ያለ ኖ ዋት ገራቸውን እንዴት አድርጎ ማኔጅ እንደሚያደርጉ ያውቃሉ። ኦኬ ኸዲጃ፣ ቅድም ቁጥሩን ያነሳውበት ዋናው ነገር ትልቁ ነገር በሁልጊዜም በማንኛውም የፖለቲካ ሂደቶች ላይ እውነታ ላይ ተመስርተን ከዛ በኋላ መነሻ እንድናደርግ አንድ፣ ሁለተኛ የሀዘናችንንም ሂደት ለመቀነስ ከሚል እንጂ ወዲያው እኮ ተናግሬ ያለው ማንም ሰው አንድም ልጅ ሶሪ አንዴ ልጨርስ ሀዘንን እንርሳ ሳይሆን ሀዘንን የሚሰራው ሰው ጃልማሮ በለው ምን በለው በቴሌፎን መግለጫ እየሰጠ የፈለገበት እየኖረ መንግስት ያለበት ሀገር እንዴት ነው የሚረሳው? ነው የኔ የገዛ የእናቴ ልጅ እስክትሞት ነው የምጠብቀው ወይም አባቴ እስኪሞት ነው የምጠብቀው? ልክ ነው አይደሉም ወይ እነዚህ ሰዎች? ልክ ነው። ማንም ሰው ምን ይገደላል? ማንም ሰው ቆይ ልጨርስ፣ ጀማል ልጨርስ። ዛሬ እኔ ሌላ የምተነፍስበት ቦታ ጥቼ ነው። ለምንድን ነው ከኢንጂነሩ ሞት ጀምሮ አማራ ሲገደል ቁጥር ብቻ ሆኖ የሚቀረው? እንግዲህ በዘር እንድንነጋገር ነው አይደለም? አንድ አጫሉ ሲሞት አገር ተቃጠለ፣ ሶስት ወር ሙሉ አልቆም አለ። የገደሉት ታሰሩ፣ ታወቁ። እነዚህን የሚገላቸው ማን ነው? ነው የእነዚህ ነፍስ ዋጋ የለውም? የእነዚህ ደም ደመ ከልብ ነው? ለምን ትሸፋፍናላችሁ? ድምፅ ያላችሁ ሰዎች አደባባይ ላይ ወጥታችሁ የተናገራችሁ ሰዎች እውነት ተናገሩና ሙቱ። ሞት አንድ ነው፣ እድሜም አንድ ነው። ግን እውነት ተናግሮ መሞት ደግሞ ሌላ ነገር ነው። አብይ ሁላችንም ደግፈነው አጨብጭበን ነበረ። ስናየው ግን ምን እንደሚሰራ አናውቅም። እነዚህ ሰዎች እሱ ሳርና አበባ ሲተክል የሚያጅቡትን ኮማንዶች ወስዶ ማስጠበቂያ ክተው ነበር። ዲቴል ግቡ እንጂ ተናገሩ እንደሌላውን ነገር። ማንን ነው የምትፈሩ? አትሊስት እውነት ተናግረ የምታድርበት ሀገር ነው ያለው። መርሐብ ኢንሻአላህ መርሐብ ኢንሻአላህ ኢንሻአላህ። እህቴ ኸዲጃ በጣም ቴንኪው ሹክረን። ያው ሀሳብሽን በሀሳብነት ተቀብለነዋል። እንደገናም ለሞቱትም ወንድሞች እህቶቻችንን የምንችለውን ሁሉ በድምፅም ይሁን ከድምፅም ባሻገር ደግሞ ማድረግ የሚቻሉትን ነገሮች ሁሉ ማድረግ እንዳለብን መልእክትሽ። አማራ ሲሞት ቁጥር መቆም አለበት። ይህን ያህል አማራ ሞተ መባል መቆም አለበት። ከኢንጂነር ስመኛው ጀምሮ የገዳዮች ስም መጠራት አለበት። ለፍርድ መቅረብ አለባቸው። ያለበለዚያ አገር የለንም እኛም እንደሌላው።
اوكي درسوال ملكتو ان شاء الله. شكرا. يزين يا امريكانون بتملكت سامونون بدونالد ترامب بكولي تبالوت نجاروتشن اندزيوم دقمو باتك علي كميدل استوغار يالو بوليتيكام اكايدون تنش انكوان اندو مولو ما مولو مكعير انكوان باي تشالجن تنش كونتات ايماد رج عاكم اندالو زي عكابي اللو يا ايتوبيا هبرتسب ما سايت علبت كميلنو نا بتالي انشي دقمو زي عقر اندب مينور سو زي عاللونم بدمس من ياهل تتسنو ما سادر اندبي تشال كم يوكو كون شو اهتي عندو كمونش عكوية اندر اسنا وراو يعني يون بدم بمورات يالبتنو جن يهونا نقر سيفتر بزالي بيتشا هلوم سو من ناقر علبت يميل امناتي اللي مني بني بكون هلوم سو بميشلو لمسالي ليلة يتجمرو يلمات قداوش كالو نسو مكتلا لباتشو يهين يوم قداي كغون ندقمو متارم باللباتشو هيدتو تشلو እንደዛው እንዲታረም ስራዎች መሰራት አለባቸውና ምናልባት ከቮቱ ጋር በተያያዘ መጨመሪልን ነገር ካለ ልቀበልሽ ከቮቱ ጋር በተያያዘ መምረጥ ያለብን መርጠናል ከምንችለውን አድርገናል በአካባቢያችን በመንኖረው መምረጥ አለብን መርጠናል ወዳት ሲቲኩ ግልጽ ነው ይሄኮ ህግ ያለበት ሀገር ነው እኛ መንኖረው የህግ የበላይነት ያለበት ሀገር ነው ህጋዊ ሆነን ስትኖር አንተ መብት ያለህ ግብር ከፋዮች ነን ታክስ ከፋዮች ነን አንገታችንን ቀና አድርገን ተናግረን ከሰን የምንፈልገውን አግኝተን ስራ ብናጣ አንኢምፕሎይመንት ተከፍሎን የምንኖርበት ሀገር ነው እና እዚህ ሀገር ግን በዛው ልክ ግን በጣም ብዙ ደግሞ ያንቺን አይነት አዌርነስ ወይም ደግሞ አስተሳሰብ ያሌላቸው ወይም ደግሞ ጉዳዩ ላይ ይሄን ያህል ተጽኖ እንዳለውና በዚህ አሁን ባልሽው የታክስ ከፋይነትም ይሁን በአሜሪካ በመኖር ባላቸው አቅም ደግሞ የሆነ ተጽኖ ማምጣት እንደሚችሉ ያልተረዱ ግን ቤታቸው ስካውን ካርዳቸውን ይዘው ወይም ደግሞ ለመምረጥም እንደው ምንም ዝግጅት የሌላቸው ሰዎች ሊኖሩ ስለሚችሉ ለነሱ ተዘጋጁት ጀማል ምንም አይደለም ለመምረጥ ህግ ያለበት ሀገር ነው ይያሉ አርሊ ቮት የመረጠ መጥቷል ያልመረጠ ተዘጋጅቶ ካርዱን ይዞ መጠበቅ አለበት የሚመርጡበትን ቦታ አሁን ተነስቶ አንተን ሊመርጥ ያልተዘጋጀውም ሰው ዛሬ ተነስቶ ምረጥ ብትሎ ሬጅስተር ስላላደረገ መምረጥ አይችልም መንግስት አያውቀውም ማለት ነው ገና ከወር በፊት ተስተስተቅ ይሄኛው አይነቱ ፕሮፓጋንዳ ወይም ይሄን አይነቱ ቅስቀሳ መደረግ ያለበት ከአንድ ወር በፊት ነበረ ኦልሬዲ ደግሞ ለትራምፕ የመረጡ ኢትዮጵያውያን ብዙ አሉ አውቀናቸው ቅስቀሳ ሁላ ሲደረግ ነበረ በዚህ አናሽል አካባቢ ባሉ ኢትዮጵያውያን አላማቸው ምን እንደሆነ አናውቅም ትራምፕን ምረጡ ፔንስን ምረጡ ተብሎ ቅስቀሳ ሲደረግ ነበረ የመረጡም አሉ ይሄ ፍሪ ካንትሪ የፈለጉትን መምረጥ ይችላሉ መናገርም እንችለውም ተናግረናል ጉዳቱ እና ጥቅሙ ምን እንደሚመስል አስረድተናል በኮሚኒቲያችንም እንችለውን አድርገናል ነው ደም እየፈሰሰ ነው የሆነ ሰው አክሲደንት አድርጎ ብሊዲንግ ሲያደርግ ያንን ሰው የወስደህ ሆስፒታል ደም ለምታቆምበት ኢትዮጵያ እየደማች ነው በአፍራሾቿ የሚፈለገውን ነገር ይንገሩን አገር የላችሁም እናንተ ኢትዮጵያውያን አይደላችሁም ይበሉንና ላሉ ዘመዶቻችን ሁሉ እዚያ ቤት ብለን እናምጣቸው ሁሉም አማራ እዚያ ያለ ለቤተሰቦቹን ያውጣ ያለበለዚያ ግን ኢትዮጵያን ለማፍረስ አማራን መጨረስ ከሆነ ነገሩ አማራ ክርስቲያን ብቻ አይደለም አማራ ኦርቶዶክስ ብቻ አይደለም አማራ አማርኛ የምንናገር ቤተሰቦቻችን ከየትኛውም ቦታ እንጂ አዲስ አበባ ተወልደናል ግን አማርኛ ተናግረን ያደግን ሁሉ አማሮች ነው ኢትዮጵያን የገነባ ደግሞ ፊደል አድርጎ ፊደል መስርቶ ያስተማረ ወደንም ጠለንም አማራ ነው አማራና ኦርቶዶክስን መለየት አይቻልም ኦርቶዶክስና ሙስሊምን መለየት አይቻልም አላማቸው ይሄ ስለሆነ ኦንሊ ፉል አማሮች ወይም ክርስቲያን ወንድሞቻችን ማን እንደሚገላሹ ወቁ እስልምና ክርስቲያን ቢገዳደል ኖሮ 500 ዓመት አይጠብቅም አጼ ዮሐንስ ሙስሊሞችን ሲገድል ክርስቲያን ወንድሞቹ ቤት ነው ተደብቆ ክርስትና አስነስቼዋለሁ ስሙን ቀይሬዋለሁ ብሎ ያስመለጠው ስለዚህ እንስ ዝግፍ በቃ ስንት ጊዜ ነው የምንገደለው ስንት መቶ ነው የሚገለው እና ዛፍ መከመትከሉ በፊትና ከሌላ ሀገር ጋር ሰላም ሆኖ አሸሸ ገዳሚውን ያቆምና ፕሬዝዳንታችሁ ኢትዮጵያ ውስጥ ምን ማድረግ እንዳለብን ይነጋገሩ የአማራ መሪዎች ውጡ ተናገሩ ግደሉናል ተናገሩ ሀቃችሁን ጠይቁ ከዚህ በኋላ ምንም የምትሆኑት ነገር የለም ህፃን ልጅ ተወስዶ ሲገደል ህፃን ልጅ ተወስዶ ሲታረድ ከዚህ በላይ ሮዋንዳ ሆነናል እኮ ከዚህ በላይ ምን አለ እንዲያውም ሮዋንዳ ሁለት ዘር ነው የተገዳደለው እኛ ሺ ዘሮች ነው
እና ቁጥ ተብሎ አሁን ፓርላማ ውስጥ ቁጥር ይነገራል 30 አይደለም 40 ነው 50 አይደለም 20 ነው እየተባለ አንድ ሰው መንግስትና ህግ ባለበት ሀገር ለምን ይሞታል ለምን ይሞታል ይሄ ሁሉ ጥበቃ በየጊዜው የሚያሳዩን ልዩ ጦር ልዩ ኃይል ይያሉ ይሄን ሰላም ማስከበር ካልቻሉና ሰውን ከሞት ካላዳኑት ጥቅማቸው ምንድነው እዛም ያሉት ኢትዮጵያውያኖች እኮ ልክ እንደኛ እንደዚህ ግብር ከፍለው ነው የሚኖሩት አይደል እንዴ? ለዚህ ሰራዊት የሚከፈለው ፍራንክ ከግብር ከፋዮች የኛ ፋሚሊዎች ከሚከፍሉት ነው። እኛ ከዚህ ከምንልከው ፍራንክ ነው። ስለዚህ ሀቃችንን እንፈልጋለን፣ መኖርም እንፈልጋለን። እስቲ ሲምፕል ሲምፕል የመጨረሻ ቀላሉ ነገር እኮ ነው። እዛ ቦታ ላይ ደግሞ መንግስት ራሱ የማይፈልጋቸው ከሆነ ኦሮሚያ ክልል ውስጥ ድሮ ተፋሪ ተብለው የሄዱትን መንግስት አንስቶ ከኖሩበት ቦታ ያስቀመጣቸውን የማይፈልጋቸው ከሆነ ይስጣቸው። አሁን ከሚሰሩት አፓርትመንት ውስጥ በየቦታው እነሱ በስጦታ ከሚከፋፈሉት በሺ በሚሊየን የሚቆጠረውን ፍራንክ ያከፋፍሏቸው፣ ያንሷቸው፣ ማደሪያ ቦታ ይስጧቸው። ለምን ይገሏቸዋል? ለምን ይገደላሉ? ጀስት እኔ ዋን ሲምፕል ኮሽን፣ ሰው በሀገሩ ለምን ይገደላል? ለዚህ መልስ የምንፈልገው እናንተ ዩቲዩብ ላይ ያላችሁ፣ ሚዲያ ላይ ያላችሁ፣ ለገቨርንመንቱ ቅርብ የሆናችሁ ሰዎች ጠይቁልን። ለምንድን ነው ቤተሰቦቻችን የሚገደሉት? ጋሶን ሌላው ፖለቲካ ጨማልቁበት እዛ። ኦኬ፣ በጣም በጣም ልክ ነሽ። እንሻአላህ ኸዲጃ እህቴ በጣም ነው ማመሰግንሽ። መልእክቱ ደርሷል እርግጠኛ ነኝ። ይህንን ሀሳብ ሁሉም ይሰማል። እንደዚሁም በዚህ አጋጣሚ የኛ እዚህ ቦታ ላይ በተለይ ዛሬ ማስታወሻዬ እንዳልኩት እንደ አዲስ ለሚመዘገቡትም አይደለም፣ ግን በምርጫ ወስደውም ወይ የተለያዩ ምክንያቶች ይዟቸው በተለይ አሁን ወይዘሩ ትንሽ ቀየር ብሏል፣ በብርድ ሊያሳብቡ ይችላሉ፣ በስራ ሊያሳብቡ ይችላሉ፣ ወይም ደግሞ በተለያዩ ምክንያቶች ሊያሳብቡ ይችላሉ። እንደዛ አይነት ወንድሞች እህቶች እንሻላ ጀስት አስቡበት። ሌላው ከዲጃ እህቴ ማለፉ ነው። ዛሬ ብቻ እስከ 7 o'clock ነው ያለው። መምረጥ የምትችሉ ምረጡ። ለራሳችሁ ለልጆቻችሁ ስትሉ የተሰጣችሁን ነጻነት ተጠቀሙበት። ቢኮዝ እኛ ነጻ ፍሪ ሀገር ነው ያለ ነው። ሁሉ አሁን የምናየው ነገር ያልፋል። በትክክል ህግ ያለበት ሀገር፣ የህግ የበላይነት ያለበት ሀገር ነው ያለ ነው። ምረጡ፣ የሚመስላችሁን ምረጡ። ለኢትዮጵያ የሚጠቅመው ለኢትዮጵያ የሚመስለው ሁሉም የውጭ ሀገር ሰው እዚህ ሀገር መጥቶ ለራሱ ሀገር የሚጠቅመውን ነገር ነው። ጂውሽ ሆኑ አረቦች ሆኑ ኤዥያን ሆኑ የሚመርጡት ለአሜሪካ ሳይሆን ለራሳቸው ሀገር የሚመስላቸውን ነው የሚመርጡት። እና የሚመስላችሁን በምሰሙት ነገር ልክ ለኢትዮጵያ ይጠቅማል የምትሉትም ምረጡ። መብታችሁ ነው። መብታችሁን አሳልፋቸው አትስጡ። ያ ሌላው በዚህ አጋጣሚ እንደዚሁ በተፈጥሮ አደጋም በሌሎችም ህዝብ በጣም እያለቀ ነው፣ በዚህ አሁን በተፈጠረው አይነትም በሌላውም። ስለዚህ ማድረግ የምንችለውን ሁሉ ማድረግ እንዳለብን ነው እየተዋወስን ያለ ነው። እና ከዛ ውስጥ አንዱ ደግሞ መርዳት ነው። ምንድን ነው ማድረግ ያለብኝ? በተለይ እዛ አካባቢ ያላችሁ አካሎች መንግስትም ጭምር እንደዚህ አይነት ነገሮች ከቁጥጥር ውጭ በሚሆንበት ወቅት ኢቨን ምስክር የሚያሻው በሚሆንበት ጊዜ አካባቢው ላይ አጋዥ በሚፈልጉበት ወቅት ህዝብ እርስ በርስ ካልተጋገዘ እዚህ ቦታ ላይ ምንም ማብጣት የሚቻል አይመስለኝም። በዛሬው የጠቅላይ ሚኒስትሩ የትላንትናው መግለጫቸው ላይ እንዳነበብ ነው የሀዘን መግለጫቸውን ብቻ ነው የገለጹት። ግን ከዛ በኋላ ያለውን ስትራቴጂ ግን በደንብ አድርገው የሚገልጹበት ሁኔታ ሊኖር ይገባል ነው እየተዋወስን ያለ ነው። ኸዲጃ እህቴ መልእክትሽ በደንብ ደርሷል። ኢንሻአላህ ይሄም ሀሳብ ወደ ኢትዮጵያም ስለሚያልፍ እና ኢትዮጵያም ያሉ ወንድሞች እህቶች እየተከታተሉ ስለሆነ ሀሳብሽ ሙሉ በሙሉ ደርሷል። አላህ ስብሓነ ወተዓላ ጭንቀታችንን ረገብ ያድርግልን፣ የሞቱትንም አላህ ይማራቸው፣ እንደዚሁም የተጎዱና የሞቱ ቤተሰብ ያላቸውና ከእኛም ይበልጥ ደግሞ በቅርብ ሀዘኑ በጣም የጎዳቸውም ሰዎች አላህ ጽናቱንና ብርታቱን ይስጣቸው። አንቺንም እንደዛው እቴ ኸዲጃ ቴንክ ዩ፣ በጣም አመሰግንሻለሁ። ኢትስ ኦኬ። በጣም አንዳንዴ ኢሞሽናል መሆናችን ጥሩ ነው። ኢንሻላህ አብሽሪ። እሺ መርሐባ። ልክ ነው። አንዳንድ ጊዜ አንድ ሰው ታስታውሰኛለች እህቴ ኸዲጃ፣ አንድ ጊዜ ነቢዩ ሰለላሁ አለይሂ ወሰለም መስጊድ ላይ ቆመው ኹጥባ ያደርጋሉ፣ ማለት የጁምዓ ስብከት ማለት ነው። እና አንድ ከገጠር የመጣ ሰው እዚህ ፊት ለፊት እሳቸው ኹጥባ የሚያደርጉትን ንግግር ሲያይ
እሱም የሚያሳስበውን ነገር አይደለም የሚናገሩት እና በጣም ድምፁን ከፍ አድርጎ አስቡት። ጁምዓ ሰላት ነው፣ ነቢዩ ናቸው የሚናገሩት፣ ሁሉም ሰው በክብር አርፎ እያዳመጠ ነው። ግን ብድግ ብሎ አንተ እዚህ ሌላ ነገር ታወራለህ፣ እኛ በረሃብ አልቀናል እና ይልቅ ዱዓ አታደርግልንም? ዝናብ እንዲመጣ አንድ ነገር አታደርግም ብሎ ጠየቃቸው ይላል። እና እሳቸውም ልክ ነው ብለው ሰውየው እጃቸውን አንስተው ያ አላህ ዝናብ አውርድልን ብለው በጣም ረጅም የሆነ ጸሎት አደረጉ፣ ዱዓ አደረጉ ይላል ሐዲሱ። ከዛ ወዲያው ነው ከወዲያው ነው እንትን መጥቶ ዝናብ መጥቶ፣ ሌላው ቀርቶ እዛው ባሉበት መከለያቸውም ትንሽ ስለሆነች ዝናቡ በጣም ያጥለቀለቃቸው እና ይህንን ሀሳብ አስታውሳለሁ፣ ግን እጨርሰዋለሁ። እስከዛው አንድ ወንድሜ ከሳውዲ ደወለ፣ እንግዲህ ሌሎች ወንድሞቼንም ላስተናግድ። ነዓም ወንድሜ ሼክ መሐመድ ሼክ አሕመድ ዲን ኦንላይን እንደሆንኩኝ ታውቃለህ መቼም አይደለም። ወዓለይኩም ሰላም ወረሕመቱላህ ወበረካቱ። ኦንላይን ነን፣ ስለ ተለያዩ ነገሮች ያወር ከላረግ ነበር። በዚህ ሰምቼ ነበር እና እኔም እንደ አንድ ኢትዮጵያውያን እና እንደ አንድ ሙስሊም እንደ አንድ የሚመለከተኝ አካል እንደ አንድ ቤተሰብ መስራች የሆነች መልእክት ማስተላለፍ ፈልጌ ነበር ከፈቀድክልኝ። ተፈበል። በጣም ደስ ይለኛል። አብሽር። ሰላም አለይኩም ወረህመቱላሂ ወበረካቱሁ። ይህን ድምፅ የምትሰሙት ወንድሞች እህቶች ኢትዮጵያውያን፣ ሰው ለሰው የሚያስበው ሰው መሆኑ ብቻ በቂ ነው። ለሰው ልጅ ለማሰብ ሰውን መፈጠራችን በቂ ነው። እንደ ኢስላም ስናስብ ደግሞ ለእንስሳ ልጅ እንኳን እንድናዝን ስላደረገን የእኛ ነቢይ አለይሂ ሰላቱ ወሰላም ለማያዝን አይታዘንለትም ስላሉ አንድ ሰው ሲሞት አንዲት ሴት ስትሞት የኔ እናት ናት፣ የኔ እህት ናት፣ የኔ ሚስት ናት፣ የኔ ልጅ ናት ካልን ነው የሚያምን። አንድ አባት ሲሞት እኔ ነኝ፣ ወንድሜ ነው፣ አባቴ ነው ካልን ነው የሚያምን። እንደዚሁም ሕፃን ልጅ ሲሞት ልጄን አስቀምጥ እናስበው፣ ህመሙን ያማል። ፉላንም ሆነ አላን በቋንቋ የሚለየን ነገር የለም። ኢትዮጵያውያን ከተባለ ኢትዮጵያውያን ነው፣ እንደ ሰው ሲታሰብ እንደ ሰው ነው። ማንም መሪ ወርዶ ገደለ አልገደለ አይደለም ጥያቄያችን። ማንኛውም ሰው በኢትዮጵያ ምድር ላይ ሊገደል አይገባውም፣ ሊሞት አይገባውም። የማንም ነፍስ አብሬያ የሆነ ነፍሶች ሊገደሉ አይገባቸውም። ይህን ነገር ሊደጋገምም አይገባው፣ በጣም ተደጋግሟል። ሁሉም ኢትዮጵያውያን ሊጮህበት የሚገባ ጉዳይ ነው፣ እንደ ሰውነት ማለት ነው። ምክንያቱም እንደ ሰውነት ስናስብ ነው እንጂ እንስሳ እኮ ነው ተባልቶ ራስ በራስ የሚተላለቀው። ሰው እንዴት ወገኑን ወንድሙን ይበላል? አብሮ አደጉን ይበላል። አንድ ምሳሌ ነው የማነሳው። አንድ ክርስቲያን መስጊድ ሲያቃጥል የሚወቅሱ ክርስቲያኖች ከሌሉ፣ አንድ ሙስሊም ቤተ ክርስቲያን ሲያቃጥል የሚወቅስ ከሌለ እንዴት ብለን ነው መኖር የምንችለው? የኔ መስጊድ ተቃጥሞ የእሱ ቤተ ክርስቲያን ማምለክ በምንም ተአምር አይችልም። የእሱ ቤተ ክርስቲያን ተቃጥሎ እኔ መስጊድ ላይ ማምለክ አልችልም። እንደ አንድ ሀገር እንደ አንድ ሰው የምንኖር ከሆነ ማለት ነው። የእኔ ቤት ተቃጥሎ የእሱ ሰላም መሆን አይችልም። ያ ክልል ላይ ሰው እየሞተ ዝም ማለት እኔ አግባብ አይመስለኝም። ወንጀሉንም ወደ ጠቅላይ ሚኒስቴር ብቻ መውሰድ አይደለም፣ የሁላችንም ኃላፊነት አለ። በየቦታው በየክልሉ ያለን በየቁራው ወይም በየመንደሮቹ ያለን ሙስሊም የምንሆን የተለያየ ያልሆኑትም ወንድሞች ይህንን ድርጊት ሲያዩ ሊተቹና ወደ መንግስት አካል ማስተላለፍ አለባቸው። አስተላልፈው ይህንን ነገር ሰሚ ካጡ ግን ለዓለም ማሰማት አለባቸው ብዬ እላለሁ። ምክንያቱም ብዙ ጊዜና ኦሮሞ ሲገደል እኔ ኦሮሞ አይመለከተኝም የሚል ኢትዮጵያውያን እኔ ኢትዮጵያውያን ነው ማለት ይከብደኛል። አማራ ሲገደል እኔ አያገባኝም የሚል ኦሮሞ ካለ አሁንም እጠራጠራለሁኝ። ፓስፖርቱን ዙሮ ማየት አለበት፣ እንደ ሀገር ስናስብ ማለት ነው። ለምንድን ነው ማን ነው ማንን የሚገፋው? ማንም ከማንም ብሔር ራሱን የጠፈጠፈ ራሱን ያስገኘ የለም። መሬትና ሰማይ የፈጠረ ጌታ ሁላችንንም አስገኝቶናል እና ቆም ብለን አስበን ነግ በኔ ነው ወንድሞቼ። ቤት ሲቃጠል፣ ሃይማኖት ቦታ ሲቃጠል፣ ሰዎች ሲሞቱ ነግ በኔ ነው። እኔም ነገ ጠዋት የኔም ቤት መከራ አየሁበት ሲቃጠል ብቻ እንደውም ምጮኸው ስህተት ነው እና ቆም ብለን አስበን በውጭ ያለነውም ሰዎች ማንም የሚያለንም እያልን የውሸት ወሬዎችን የምንነዛ ልንፈራ ይገባል። ሙስሊሞች ከሆነ ማለት ነው። ለምን ያስጠይቃል? ሙስሊም ማለት ምላሱም ሆነ እጁ ከሌላ ሰው ነፃ የሆነ ነው። ሌላውም ቢሆን
ራሱን ይወቅሰው ይከባል ገደን ግደለው ቆረጠው ማለቱ እሱ ቢቆረጥ ይፈልጋል ወይ የሱ ልጅ ልጁ ተቆርጦ ቢያዩ ይፈልጋል ወይ ጀዚራ ይበቃንም ወይ የአረብ ሀገሮችን ያንን ሁላ ስቃይ ያሳየን ነው ወንድሞቼ እህቶቼ ሁላችንም ቆም ብለን እንሰብና አገር እንዳገር የምትቆመው አንተም ምንም ሁላችንም ስንቆምላት ነው ولكن ليلا سو اندي سرالين كاسبكن ليلا سو سلام اندامطالين كاسبكن ستهت نو زاري لاي فيسبوك لاي تدبكن ماننم ما ياينم يال منصفو نغر منالبات تنشوا نغر يتوسنه سوچين ياغادل اندونه ويت اگينتن نو انزان سوچ موت باتاچو سوچ كرتا من طيقاچو بما تاوقو نغر يوشت متمسكر متمسكر قوم بلن تاسب يگبال ايتاگادل يالو يالقالو وگنه وندم نو ሰው እንደተቀና ቀናት የለው ምንድነው ታይቀናም ሰው ሲሞት አሁን አሜሪካ ላይ ሄደው እኛ ወንድሞች እቶይ ተንደላቀው የሚኖርት ከሰው ሀገር ላይ በሰውነታቸው አይደለም እንዴ ነጭ ሆነው ነው እንደ ጥቁሮቹ በሰላም የሚኖሩት እንዴት አንድ ኢትዮጵያን ትግራይ ክልል ስላለ አማራ ክልል ስላለ ኦሮሞ ስላለ አዎ በኒሻንጉል ስላለ እንዴት ይከደላል እህ ቀናት ቢኖርን ይገባል ወንድሜ ነው የሞተው እኔ ትናንትናውን ሳይ በጣም ነው ያመመኝ የሻሸመኔውን ማይተናሙና ማንንም ሰው ምንም ቢሆን ምንም ሊገደል አይገባውም ለልጅ ሙሻረካ ላረግ ነው ኡስታዝ ደማል ይገባው ጀዛከላህ ኸይር ወንድሜ አህመድ ዲን አላህ ይባርክ ፊክ ከሳውዲ በጣም ቆንጆ የሆነና ሁላችንም የሚመለከተን የሁላችንንም ልብ የነካና ሁላችንም ወደ አቅላችን የሚመልሰን የሆነ ንግግር ነው ያደረክልን አላህ ይባርክ ፊክ شكرا ወንድሜ አህመድ ዲን አንድት ደቂቃ ከፈቀድክልኝ አንድት መልእክት ባስተላልፍ ወንድሜ ጀማል تفضل ابشر አይ ወደ ሙስሊሞች ነው ወደ ሙስሊሞች እኛ ላኢላሃ ኢላላህ መሐመድ ረሱላህ ለምን ወንድሞች እህቶች አሁን ኢትዮጵያ ላይ ያለው የመጅሊሱ ጉዳይ ሁላችንም ስለሚመለከተን መጅሊሱ ላይ የተቀመጡት አባቶቻችን ሁሉ ማንንም ማንን ድርኩስ ማንን ንጉስ ማን ማረግ አንችልም ሁላቸውም የእንድምጽ የሚሰሙት ወደ ራሳቸው ተመልሰው የው መልቂያማ ስለሚጠየቁ ምላሳቸው ሰው ይዘው እጃቸው ስለሚናገር ለስድስት ወር አላፊነት የሰጠናቸው ያ ስድስት ወር አልፏል ማህበረሰቡን ወደ ምርጫ ይምጡና የተፈለገ አካል ማህበረሰቡ በነጻነት መርጧቸው ከመጡ አሚን መርሃባ ብለን እንቀበላቸዋለን ያለ ምርጫ ግን እንደዚህ ማህበረሰቡን አፍኖ መቀጠል የው መልቂያማ ስለሚያስጠይቅ ነብዩ አለይሂ ሰላቱ ወሰለም كلكم رأيون وكلكم مسؤول عن رأيتي بلاوان ما النمسو تطياكي سلوانا قال بقبوت مسارات لسد دستورنا ويا سد دستور الفولة تامت يوراتشو سلوانا شكرا ساتين نمال السبنان ودما برسابو مرچاون النوردو شكرا امتتوچو دمو النزياباتوچن واندموچيتوچ قوم بلاچو السبو كمتتشتاچو بفيت بنسو بطابتورو من دنو متارقوت مفتينو مفلقو اندي سلام تفات بتفات عدل لم من التدقو طفات بلمات نو طفات بطفا بمنم تعمرو رهيل ومن عفا واصلها واجرهم على الله يا طفاو انتت نو استكاكلن ودفيت ولاچنم قطاناچنن شلنا انيا اير مجلس ولاچنن بغرو ندمقم اندنارق علافينت قلبنا درا لفلقالو ثانك يو ميدو بايونم غزيون بايونم اوف اندتلو يطيقالو بزيو اغاطامي نو والسلام عليكم ورحمه الله استاذ شكرا وصلت الرساله درسوا الملكت ان شاء الله شكرا حياك الله مرحبا الله يبارك فيك الله يحييك የተከበራችሁ ወንድሞቼና እህቶቼ በጣም ብዙ ሰዓት ነው አብረን የቆየነው ግን ከዚህ በላይ መቆየት አልችልም እኛም ጋር ሰዓት ሄዷል ሌሎች ወንድሞች እህቶች ብዙ እየደወላችሁ የነበራችሁ አላችሁ ግን በጣም በጣም ረጅም ሰዓት ሲደውል የነበረ አንድ ሰው ብቻ ድልስጥ ልቤ እንትን ያለ ነው ከዛ በኋላ እንሰነባበታለን ኢንሻአላህ እሺ ሄሎ ኡስታዝ ያስ ይሰማኛል ኦንላይን እንደሆነን ታውቃላችሁ አይደል ኦኬ ስለዚህ መልእክት ለማስተላለፍ ነው ኦኬ ድምጽ ትንሽ ማልበል ከት ክልል ነው በአሜሪካ ከቴክሳስ ኦኬ እሺ አንዳንድ እየሰማሁ ደነ ልጅ ያረ ይተናገር እየሰማሁት ነበር አሃ እና በጣም እናንተንም ካሁን ቀደም እያየሁ ነው በአባይ ጉዳይ ከመሐመድ አልሲሲ ጋር አብረ እየሰራችሁ በጣም ደስ የምትሉ ኢትዮጵያዊ ናችሁ በጣም ኮራባችኋለሁ እናንተን መልኩ ጊዜ መለከታለሁ እሺ
ኢንሻአላህ ይሄ እንግዲህ ያው መልእክቱ ደርሷል። እኛ ሁሉ ጊዜ ምን ነው በእያንዳንዱ ጉዳይ ላይ ተመልካች አድማጭ የሆነ ሁሉ በእያንዳንዱ ጉዳይ ላይ የሚችለውን ሁሉም ሰው ይሳተፍ ነው። አሁን ይሄንን ድምጽ የሰማ የመንግስት አካል ከጠቅላይ ሚኒስትሩ ጀምሮ ማድረግ ያለበትን ማድረግ አለበት ብለን ነው እናምናው። በፓርላማ አካባቢ ያሉ ሰዎችም እንደዛው ከዛም ወረድ ሲል በተለያዩ አካባቢዎች ላይ ሆነው በፖሊስ ደረጃ እንደዚሁም ህግ አስከባሪነት ደረጃ ሁሉ የተሰማራ በሙሉ ለእያንዳንዱ ለተቀመጠበት ኃላፊነት ባጎደለ ቁጥር ነው እኛን እዚህ ጋር የሚያስለቅሰን። ባጎደለ ቁጥር ነው እኛም እንደዛው እንደ ህዝብ ማድረግ ያለብን ነገር ባለማድረጋችን ሀገራችን በደህነት ስትታመስ እኛ ገንዘብ በመስጠት ህዝቡን የእርዳታ ድርጅቶች ላይ በመሳሰሉት ላይ በመሳተፍ ሀገራችንን አንድ እርምጃ በልማት አደግ እንድትል ባላደረግን ቁጥር እኛም ተሳታፊ ነው የምንሆነው። ስለዚህ በሁሉም አንግል ሁላችንም የምንችለውን እናድርግ። ይሄ ነው እንግዲህ ያንተን መልእክት እየደረሰ ነው። ስለዚህ ሁሉም የሰማ ሰው የሚችለውን በማድረግ ይመስለኛል አንድ ነገር ወደፊት ማምጣት የምንችለው። ልክ ነኝ? ልክ ነው። እንደም ይመስለኝ አሁን እኔም እንደምረዳው አማራ ክልል አብይን ይደግፋል። በተለይ በትክክል እናሁን አማራ ህዝብ ላይ ግድያ የሚደረገው አብይን ጠልቶ የባለፈውን ስርዓት ለመመለስ የሚደረግ ትግል ነው የሚመስለኝ። ሁሉም የራሱ ትንታኔ አለው። እኔ አሁን በጣም ከይቅርታ ጋር ዛሬ የተነሳንበት እዚህ ጋር የተነሳንበት ትልቁ አላማ እዚህ አካባቢ አሁን በአጠቃላይ እኛ እንደ ኢትዮጵያውያን በተለይ እዚህ ውጭ ሀገር አሁን ዛሬ የዛሬ ርዕሴ የነበረው አንተ ቴክሳስ ነው ያለኸው። ስለዚህ እንደ አንድ አሜሪካ ውስጥ እንደሚኖር ግለሰብ ኢትዮጵያን ለመጥቀም ከፖለቲካ አንጻር አሁን ከተጀመረው ከገርዱ ከህዳሴው ግድብ ጋርም በተያያዘ ከምንም ጋራ ለኢትዮጵያ ጠቃሚ የሆነ የፖለቲካ አካሄድ እንዲካሄድ በአሜሪካ ባሉት ምርጫ ቮታችን ወይም ድምጻችን በመስጠት ቢያንስ አንድ እርምጃ ወደፊት እንሂድ የሚለው ነው። ይሄ አንድ እገዛ ነው። ይሄ ግን ጣትን ግን ወገደገሌ ደገሌ የሚለው ጉዳይ ማለት ማን ነው ጥፋተኛ የሚለው በአብዛኛው የደህንነቱ የፖሊሱ እንደዚሁም ምናልባትም ደግሞ ፖሊሱንም ደህንነቱንም በማናምነው ጊዜ ደግሞ በገለልተኛ የሆኑ ሰዎች ጥናት እንዲደረግና ጥፋተኛውን አውጥቶ እንዲሰጠን በማድረግ ላይ ነው መንተራስ ያለብን እንጂ እዚህ ሚዲያ ላይ እገሌ ነው ያጠፋው እገሌ ነው ያጠፋው ብንል ያ ነገር ልክ ካልሆነ እኔም ተጠያቂ ነው መሆነው ደስ አይለኝም። ገብቶሃል ወንድሜ? እና በአጠቃላይ ገለልተኛ የሆነ አካል ጉዳዩን አጥንቶ እገሌ ነው ብሎ ሊያሳውቅ የሚችልበት ሲስተም ቢፈጠር ደስ ይለናል። አንድ አለበለዚያ ደግሞ እውነተኛ የሆነ በማስረጃ የተደገፈ ከመንግስት በኩል ዛሬ ፓርላማው ላይ ሲነገር እንደነበረው በዛ መሰረት የእገሌ ነው ጥፋተኛው ብለው እነሱ ጠቅላይ ሚኒስትሩም ጠቅለል ባለ መልኩ አሁን ያልከውን አስቀምጠውታል። ይሄን ስልጣን የሚፈልግ አካል ግን ስልጣኑን በብርጫ በአግባብ ሳይሆን ሌላ ሀገር ውስጥ የተለያዩ ረብሾችን በማስነሳት ስልጣን የሚፈልግ አካል ነው ብለዋል። ይሄ ይነገረናል ሁሌ። ግን እኛ የምንፈልገው ትክክለኛ የሆነ እርምጃዎች እገሌ ላጠፋው ጥፋት ይሄን ያህል ተመጣጣኝ የሆነ ጥፋት ተወስኖበታል እየተባለ ትክክለኛ የሆነ ጀስቲስ ትክክለኛ የሆነ ፍርድ በሀገር ላይ እንዲመጣ ነው። ስለዚህ ያንተ ምልከታ ኢንሻአላህ ደርሷል ብዬ አስባለሁ ወንድሜ። አመሰግናለሁ። እኔም ጀዛካሉ ሹ እናንተም በርቱ። አንተም ጥሩ ስራ ነው እየሰራ ያለው። እግዚአብሔር አምላክ አንተ ጋር ይሁን። አሜን። ቴንክ ዩ ጉልበትን ይስጥህ። በጣም አመሰግናለሁ። እሺ፣ አመሰግናለሁ ወንድሜ። ቴንክ ዩ ከቴክሳስ ምርጫ መረጥክ ግን እቺ
ያው ምርጫው ቅድሚያ ሰጥተውናል። ስለዚህ ጥሩ ነው፣ አርሊ ቮተር ነህ ማለት ነው። በጣም ቴንክ ዩ። እሺ፣ አመሰግናለሁ። ጥሩ ጎበዝ፣ አልዘገየህም። በጣም ጥሩ ጎበዝ። እሺ፣ እሺ፣ እሺ። ቴንክ ዩ፣ ቴንክ ዩ በጣም እሺ። ስለዚህ እንግዲህ ያው ወንድሞቼ እህቶቼ፣ በዚህ በአሜሪካ አካባቢ ያላችሁ ሰዎች አሁንም ጊዜ አለን እስከ ሰቨን ድረስ ማለት ገና ሚድዴ ላይ ነው አሁን ያለ ነው፣ 12 ሰዓት ከ20 ነው አሁን። ስለዚህ ከዚህ በኋላ 1 2 3 4 5 6 7 ተብሎ እስከ 6 ሰዓት ድረስ አለን። ስለዚህ በዚህ ሰዓታት ውስጥ ሄደን መምረጥ አለብን ብዬ ነው ማምነው። ሰዓቱ ካለፈ በኋላ ውይ እንደዚህ በሆነ ብለን እንደገና መጸጸት የለብንም፣ በሚደረገውን ፖለቲካ ማዘን የለብንም፣ አንድ እርምጃ ማስኬድ አለብን ብዬ ነው ማምነው። በተረፈ የተነሳሁት ስለ ቮቱ ላወራ ነበር፣ ግን ቅድም ያልኳችሁ ሐዲስ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ኹጥባ እያደረጉ እያለ ያኒ አላ ተድዑ ለና ያኒ ዱዓ ታደርግልንም ዝም ብለህ ሌላ ነገር ታወራለህ ብሎ ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አስደርጓቸዋል። ከዛ ዱዓ ሲያደርጉ በጣም ብዙ ዝናብ መጣ። ማሻአላህ እዛው ኹጥባ እያደረጉ በጣም ብዙ ዝናብ መጥቶ አበሰበሳቸው። አንድ ወር አንድ ሳምንት ሙሉ ኃይለኛ ዝናብ ዘነበ። በሁለተኛውም ጁምዓ ሲመጣ ሌላ ጉዳይ ላይ እያወሩ አገኛቸው። እንዴ አሁንም ሌላ ነገር ታወራለህ? በጎርፍ እየተጥለቀለቅን ስለዚህ አሁንም ጎርፉ ደግሞ እንዲቀንስ ዱዓ አድርግ እንጂ ብሎ ነቢዩን ሰለላሁ ዐለይሂ ወሰለም ዱዓ አስደርጓቸዋል። ከዛ ሐዋለይና ለዐለይና እኛ ላይ ሳይሆን አካባቢያችን አዝርዕታችን የሚጠቅም እኛን የማይጎዳ የሆነ ዝናብ አድርግልን ብለው ዱዓ አረጉ ይላል። እና ከዛ አንግል ወንድሞቼ እህቶቼ፣ ያው ከዚህ በርዕሱ ልናወራ ካሰብንበት ጉዳይ ወጥታችሁ መናገራችሁ የተፈጥሮ ነው፣ ችግር የለውም ኢንሻአላህ። እናም ለዛም ነው ቶለሬት አድርገነው ያለፍ ነው እንጂ በመሰረቱ ስለ ኢትዮጵያ ጉዳይ በዝርዝር ሊያወራ የሚገባው ብዬ የማምነው የዛው አካል ያሉና እዛው አካባቢ ያሉ ወንድሞች እህቶች፣ ጉዳዩን በደንብ የሚያዩት ሰዎች፣ የፖለቲካው ሰዎች፣ እንደዚሁም ደግሞ መስካሪ የሆኑ እውነተኛ የሆኑ ሰዎች እና በሚዲያም ገለልተኛ ሆኖ ጥራት ያለው ስራ የሚሰሩ ከቦታው ላይ የሚዘግቡ፣ ምክንያቱም በጣም ብዙ ውሸቶች፣ ብዙ ትክክለኛ ያልሆኑ ትንተናዎችን ምናምን የምንሰማበት ሁኔታ ስላለ የዛ አካል ላለመሆን መባባስ የሌለበትን ነገር በማባባስ እንደዚሁም ደግሞ መነገር ምናልባት ወቅቱ ባልሆነው ጉዳይ ላይም እንደዛው ያልሆኑ ነገሮች እንዳይስፋፉ በጣም በጥንቃቄ ጉዳዩን መያዝ አለበት ብዬ ከሚያምኑት ሰው ነኝ። ግን ይሄም ሆነ ያ ሰው መሞት ግን የለበትም፣ ምክንያቱም አላህ ስብሓነሁ ወተዓላ በቁርአኑም ላይ በግልጽ አስቀምጧል። من أجل ذلك كتبنا على بني إسرائيل أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا بلو قرآن الله بمجمره آبيل الناك آبيل ويم آبيل الناك آبيل ولدتو يا عدام لجوش بمجدادة لاتشو أن عندو بمموتو يتنسى عندو النفس يقدل اسكا مجرشا اسكا قيام درس اسكا تنسى ايك اندرس ያሉትን ህዝቦች እንደገደለ ነው የሚቆጠረው ነው የሚለው ሐዲሱ። ለምን ቁርአኑ ለምን አንዱን ሰው ሲገድል የሰጠው ምክንያት ነው የሚታየው። በቃ ለምሳሌ አሁን እንዳልነው አማራ ስለሆነ ከሆነ የገደለው ይሄ ማለት የዓለም ህዝብ አማራ ቢሆን ለመግደል ዝግጁ ነው ማለት ነው። ይሄ ነው ሜንታሊቲው ማለት ነው። ወይም አማራውን ኦሮሞን የሚገል ሰው ካለ አማራ ኦሮሞም ሆኖ ነው መገደል ያለበት የሚል እምነት ካለው የዓለም ህዝብ ኦሮሞ ቢሆን ይገላል ማለት ነው። በጣም የሚያሳዝን ማለት ነው። ወይም ስለተናደደ ብቻ ንዴቱን ለማብረድ ያንንም ይሄንንም ይገልሰው። ስለዚህ በተናደደ ቁጥር ዓለምን ይገላል እንደ ፊርዓውን ማለት ነው። ልክ ሙሳ እንዳይወለድ يستحي نساء ويقتل ابناءهم ويستحي نساءهم እንዳለው ማለት ነው። ሙሳ እንዳይወለድ ሴት ወንዶችን በሙሉ ይገል ነበር፣ በሱ ጊዜ የተወለዱትን ወንዶች በሙሉ ማለት ነው። ስለዚህ ይሄ ሜንታሊቲ የመግደል ሜንታሊቲ ነው መጥፋት ያለበት። ስለዚህ ማንን ገደለ ምን ገደለ አይደለም፣ ኮዙ ወይም እይታው የሚሆነው ማንም ሰው መሞት የለበትም ነው። ስለዚህ ኢንሻአላህ የሞቱትንም ነፍሳቸውን አላህ ይማርልን፣ የገደሉትንም አላህ ልብ ይስጣቸው፣ ለፍርድ ያቀርባቸው፣ አንድ ነገር ያሳየን ኢንሻአላህ። በተረፈ ሀገራችንን አላህ ሰላም ያድርግልን። ሁላችሁም በዱዓ ማትርሷት ሀገራችንን። እንደዚሁም የምትችሉትን አድርጉ፣ ድምጽ ከመስጠት ጀምሮ እስከ ሌሎችም ጉዳዮች በአጠቃላይ ማለት ነው።
በተረፈ ከይቅርታ ጋር የደወላችሁ ባሁን ሰዓት ግን ማናገር ያልቻልኩት በጣም ከጊዜ ብዛት ነው በጣም ረጅም ሰዓት ወስደን ተነጋግረናል በዚህ ጉዳይ ላይ የሚመርጡ ሰዎች ይመርጡ እንደዚሁም ደግሞ የኢትዮጵያን ጉዳይ ደግሞ እየመሩ ያሉ አካሎች የህዝብን ሮሮ እየሰሙት ነው ኢንሻአላ በእኛም በኩል ያለውን ሁሉንም ስለዚህ ቶሎ አገራችንን ወደ ጥሩ መስመር ለማምጣት ሌት ተቀን በደንብ እንዲሰሩ አደራ እንላለን እንግዲህ እስካሁን አብራችሁኝ ስለቆያችሁ ከልቤ ያመሰግንኩኝ ያአላህ ሰላም ዝነቱና በረከቱ ለሁላችሁም ይሁን ለሀገራችንም ለዓለምም ይሁን ወሰለ اللهم على سيدنا محمد وعلى اله وصحبه وسلم والسلام عليكم ورحمه الله وبركاته لالهوኝ ደህና ሁኑልኝ